ጤና ይስጥልን ለታይ ዝግጅታችን ነው ጀምራል የዛሬው ለታይ ዝግጅታችን ከተማና ከተማ ነክ በሆኑ ጉዳዮች ላይ ትኩረት ያደርጋል በተለይ አንድ ከተማ ሲመሰረትና የተመሰረተ ከተማን ለመገንባት የሚከይዱባቸው ሂደቶች ሰፊና ብዙ ኢንቨስትመንትም የሚጠይቅ ነውና በዚህ ዙሪያ እንደኛ ባሉ ሀገራት ያሉ ከተሞች የሚመሰረቱባቸው የተለያዩ ነገሮች አሉ በተለይ ከተማችን አዲስ አበባን ጨምሮ ዋና ዋና ከተሞች የሚባሉ ከተሞች አሁን ላይ ባላቸው ይዘት የህዝብ ብዛትና የኑሮ ሁኔታ ላይ ያሉ ጉዳዮችን ልናነሳ እዚህ ባለሙያዎችን ጋብዘናል ባለሙያዎችን ዶክተር ተካልኝ አርፊጮ አልተሳሳትከው እሺ ሁለተኛ እንግዳችን እጩ ዶክተር ይልቃል ታሪኩ ናቸው ከነሱ ጋር በሚኖረን ቆይታ ከላይ የተነሳውን ርዕሰ ጉዳይ እየተወያየን እንቆያለን እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ ተጋብዛችኋል ስለመጣችሁ እጅግ አድርገን እናመሰግናለን ለመነሻ እንዲሆን እንግዲህ አንድ ከተማ ከተማ ነው የሚባለው ምንን ምንን ሲያሟላ ነው የሚለውን ለማነድልስ እርሶ ይቀጥሉ ከተማ ያው ሲመሰረት ከጅምሩ በቅድ መመራት አለበት ከተማ የሚያሰኘው ነገር አንደኛ የኗሪ ቁጥር ነው የህዝብ ቁጥር በኢትዮጵያ ለምሳሌ አብዛኛው ከ2000 እና ከዛ በላይ ቁጥር ያለው ኗሪ ከሆነ ከተማ ተብሎ ሊሰየም ይችላል ከተሞች እንግዲህ ከገጠሩ ለየት ያለ ባህሪ ያላቸው የሚለያቸው ባህሪ አንደኛው የህዝብ ብዛታቸው ሰፊ መሆኑ በአንድ ቦታ ላይ ተሰባስበው መኖራቸው መሰረተ ልማት አቅርቦታቸው ከሌሎቹ የተሻሉ ከገጠራማው አካባቢ በተሻለ መልኩ መገኘታቸው የኢንዱስትሪና የአገልግሎት ሰጪ ተቋማት በአንድ ቦታ ተከማችተው መገኘታቸው የአገልግሎት ሰጪ ተቋማት ስንል ለምሳሌ የትምህርት ተቋማት ከአንደኛ ደረጃ ጀምሮ እስከ ከፍተኛ ሁለተኛ ደረጃ ትምህርት ቤት እስከ ዩኒቨርሲቲዎች ድረስ ያሉ ተቋማት በአንድ አካባቢ ተሰባስበው መገኘታቸው መሰረተ ልማቶች በአንድ ቦታ መገኘታቸው የህዝብ ቁጥሩ ከፍተኛ መሆኑ እነዚህ ተደማምረው ከተማ የሚያሰኘውን ካራክተሪስቲክስ ወይም ባህሪ ይዛሉ ማለት ነው። በሀገራችን የሚገኙ ከተሞች ላይ በተወሰኑት ላይ ጥናት አጥንታችኋልና በዛ ጥናታችሁ መሰረታዊ የሚባሉ ችግሮችን አግኝታችኋል። እንደው መሰረታዊ የሚባሉ ችግሮች በከተሞቻችን ላይ የሚገኙ ዋና ዋና ከተሞችን ነው ትኩረት የሚያደርገውና የውይይታችን በዋና ከተሞች ላይ ያያችኋቸው ችግሮች የትኞቹ ናቸው? ምንድን ናቸው? አመሰግናለሁ ስለሰጠኝ እድል። እንደተባለው እንግዲህ በሀገራችን ከ2600 በላይ ከተሞች አሉ። ይህ ጥናት ግን በዋናነት አዲስ አበባን ጨምሮ የክልል ከተሞች እንዲሁም ደግሞ የዞን ከተሞች ላይ ትኩረት ያደረገ ነው። 8 ከተሞችን በናምናውነት ወስዷል ማለት ነው። እንግዲህ የተነሳው ጥያቄ በአብዛኛው ምን አይነት ችግሮች ተገኙ ነው። ጥናቱ በዋናነት ከመሬት ሀብት አያያዝና አጠቃቀም ጋር የተያያዘ ነው። እንግዲህ የመሬት ሀብት በጣም በጥንቃቄ ሊመራ የሚገባ ትልቅ ሀብት ነው። ከዚያ አኳያ ከተሞች የመሬት ሀብታቸውን በአግባቡ እየመሩ አይደለም። ብዙ ክፍተቶች አሉበት። ለተለያዩ ስርቆት ጭምር የተጋለጠ ነው። በተሰጡ መረጃዎች መሰረት ጥናቱ ያየው ይህንን ነው። ስለዚህ ያለን የመሬት ሀብት በአግባቡ መጠቀም ባለመቻላችን ብዙ ክፍተቶችን አግኝተናል። አንደኛ አሰራሮቹ ትንሽ ጥንቃቄ የሚፈልጉ ሆነው ለሙስና የተጋለጡ ሆነው ነው የሚታዩት። ሁለተኛ ደግሞ በተለይ ከተሞች ወደ ጎን እየሰፉ እያደጉ ሲሄዱ በዛ አካባቢ የሚገኙትን አርሶ አደሮች በአግባቡ የከተማው ማዕከልና የከተማውን ጥቅም እንዲያገኙ እየተደረገ አይደለም የተሰራው። ይህ ማለት አርሶ አደሮች ብዙ ቅሬታዎችን እንዲያነሱ ምክንያት እየሆነ ነው ያለው ማለት ነው። ከዚህ ጋር በተያያዘ መንግስት ያስቀመጣቸው የተለያዩ የካሳ አማራጮች አሉ። እነኛ አማራጮች በተለያዩ ጊዜያቶች እየተሻሻሉ ቢሆንም አሁንም ድረስ አርሶ አደሮቹ ቅሬታ እንዳላቸው ነው የሚያነሱት። ይሄ ማለት የመሬት ሀብት አስተዳደራችን ችግር አለበት ማለት ነው። ሌላው ምናልባት ከመሬት ሀብት የምናገኘውን ገቢ ለተለያዩ መሰረተ ልማቶች ማዋል ይጠበቅብን ነበር። አንዳንድ ከተሞች በዚህ ልክ ይሄዱ አሉ፣ በዚህ ልክ የማይሄዱም አሉ። ይሄ እንግዲህ ከአመራር ጋር የሚያዝ ሊሆን ይችላል። ስለዚህ ከተሞች በጣም በጥንቃቄ ያላቸውን የመሬት ሀብት ማስተዳደር መጠቀም አለባቸው። ትልቁ የገቢ ምንጫቸውም የመሬት ሀብት ስለሆነ የተለያዩ መሰረተ ልማቶችም ለማቅረብ ከመሬት የሚያገኙትን ገቢ መጠቀም ስላለባቸው እንደ ውሃ፣ መብራት፣ ቴሌኮም አገልግሎትና ሌሎች የመንገድ ስራዎችንም ጭምር ለማስኬድ ያላቸውን የመሬት ሀብት በአግባቡ ማስተዳደር ይጠበቅባቸዋል።
بزيلك مجنية طالب باتشو مالتنا عندك تمام كتمام لما بال مالتنا انت هم يتنسك شكروش نزي نزي هنا زي اكبابي لا يعتمتان عن بلو ميالينا كتمام انجري نبرن كتمام اللي سوما قوة عمنا لغنا رمو بعد ديس ملك مين مسارتو كتمام تشالو دكتر النسون بمن ملكونو عندن يو يتمسرتا كتمام لي من دغنا ليلا مسرتا لما تمج امر وجيقو سبسب يهونا دا ديس عبابا يالو كتمام مسالي ليون يشلالونا نزاني شكروش سيالو باتشو من دنو بيدر የነበረን ከተማ ለመገንባት የፍሳሽ ሆናል የተለያዩ መሰረታዊ የሚባሉ ነገሮች የተቋቋሙ በዘመን ትንሽ ቀደም ያለ ከሆነ ሰፊ ድል አይሰጡምና ምን መደረግ አለበት እዚህ ላይ አዎ እንግዲህ አንድ ከተማ እንደ ከተማ ለመቀጠል ወይም ደግሞ ከተማ ለመባል የሚያስፈልጓቸው መሰረታዊ ነገሮች አሉ። የመጀመሪያው ከተማው በፕላን ይመራል ወይ ነው። ምክንያቱም ከተሞች የራሳቸው የሆነ ፕላን አላቸው። የከተማ ፕላን ስንል ብዙ ጉዳዮችን የያዘ ነው። አንደኛ የከተማ ፕላን የቤት ልማትን ማካተት አለበት የመዝናኛ ስፍራዎችን ማካተት አለበት የቱሪዝም ሳይቶችን መለየት አለበት የተለያዩ መስርት ልማቶች የሚሟሉባቸው የመንገድ ዝርጋታ የውሃ አቅርቦት እነኚህን ጭምር ያካተተ መሆን መቻል አለበት እነኚህን ካላካተተ ችግር አለበት ማለት ነው ከተማው ስለዚህ ቀድሞ የተመሰረቱ ከተሞች እንደተባሉ በፕላን የተመሩ አይደሉም በአለማችን ያሉ ከተሞች አብዛኛዎቹ የውሃ ዳርቻዎችን የተከተሉ ናቸው የመንገድ ዳርቻዎችን የተከተሉ ናቸው ሊኒየርሺፕ ነው ያላቸው ይሄ ማለት ማነው ከተማው የሚፈለገው በተዘጋጀ ፕላን እየተመራ እንዳልሆነ ማሳያ ሊሆን ይችላል ማለት ነው ስለዚህ ከተሞች ቀድሞ የተሰሩ ከሆነ ወደ ፕላን ስናስገባቸው እዛ ከተማው ውስጥ የሚኖሩ ሰዎችን ታሳይ ማድረግ አለብን ምን ጊዜም ከተማ የሚለማውና የሚገነባው ለህዝብ ስለሆነ ህዝቡን ማዕከል አድርገን ህዝቡን በሚጠቅም ልክ የከተማ ፕላን ዘርግተን መፍረስ ያለባቸው ቦታዎች በመመካከር አስፈላጊ ቦታዎች ቀድሞ በማዘጋጀት ምር መዘጋጀትና መሰራት አለባቸው በዚህ ልክ ካልሄድን ያው የነባር ከተሞችን ማስተካከል አንችልም አዳዲስ ከተሞችን በተመለከተ በቅርቡ የግብጽ ላይ የታየው አዲስ ከተማ አለ አዲስዋ ካይሮ የምትባልና እቺ ከተማ ብዙ መስታዊ ነገሮችን ያዘች ናት በጣም በጥናት በልዩ ትኩረት የተሰራች ከተማ ናት እነዚህ አይነት አዳዲስ ከተሞች አሉ እንደ ሀገር እንደው አለን ለምንጠራው ሰመራ ሰመራ በፕላን የተመረጠች ከተማ ናት ተብላ ትጠራለች ሌሎች ከተሞች አሉ ችግር ያለባቸው ግን በፕላን ለመመራት የታደሉ ከተሞች አሉ እንደ ሐዋሳና ባህር ዳር ያሉ ከተሞች ስለዚህ ቀድሞ የነበሩትን ከተሞች የሚያስፈልጉ መሰረተ ልማቶች እናቀርብ ስለዚህ ብዙ ሰዎች ሊነሱ ይችላሉ እነኚህን ሰዎች ግን ቀድመን የት ማስቀመጥ አለብን የት አካባቢ ማዘጋጀት አለብን መኖሪያ ቤታቸውን ጭምር የትምህርት ተቋማትን ማቅረብ የጤና ተቋማትን ማቅረብ ይጣ አስቀድመን እነኚህን ነገሮች ማሟላት አለብን እነኚህን ነገሮች ካሟላን በኋላ ማሉ ቢፈርስና በተለየ ዲዛይን ቢለማ ችግር የለበትም ስለዚህ አዳዲስ ከተሞችን ስንመሰረት ደግሞ ብዙ መሰረተ ልማቶችን ታሳይ ማድረግ አለብን እንጂ በዘፈቀደ ዝም ብለን ከተማን ከተማ ማለት አንችልም ብዙ መሰረተ ነገሮችን ማካተት አለባቸው ማለት ነው ወደ ዶክተር ሄንኑ ጥያቄ ልሰደውና ምናልባት አንድ ከተማ ያው ከተማ የሚገነባው ለሰው ነው ለሰው ቅድሚያ መሰጠት አለበት ዶክተር የሚያነሱት ጉዳይ ነውና እኛ ጋር በተጨባጭ ያየናቸው ጉዳዮች አሉ እንግዲህ ቅድሜ ጠገብ ከተማ ናት አዲስ አበባን ምሳሌ ያርግን ያነሳን ነው ጥና ከጥናታችሁ ስለምንኖርበትም ስለምናየውም ይሄኛው መነሻ ሊሆንን ይችላልና በዚህ ከተማ የሚኖሩ ነዋሪዎች ወይም በተለያየ ጊዜ የመናበብ ነገር የለም መሰረተ ልማት ሲገነባ ከዛ በኋላ ደግሞ ሰው ተነስቶ ነው ሌላ ባለሀብት ወይም ደግሞ ሌላ ጉዳይ የሚሰራበትና ሰው ማከለ ያላደረገ ልማት የትረስ መሄድ ይችላል እንደው በጥናታችሁ ካያችሁት እንደ ባለሙያ ያለው ክፍል ነው ከእናንተ ማብራሪያ መጠይቅ ያለውና ያ ባልደረባ ያቀደም በደንብ አብራርቶታል ዶክተር ተካሊ ማለት ነውና ዋናው ከተማ ሲመሰረት በቅድ መመስረት አለበት ነው እቅድ ነው መነሻው የሁሉም ነገር ማለት ነው ለምሳሌ ቅድም የተጠቀሱት እንደነ ባህር ዳር እንደነ አዋሳ አይነት ከተሞች መጀመሪያውኑ ሲመሰረቱ ሲገነቡ በቅድ ስለተመሰረቱ የአይነት ችግር በስፋት አይታይም ነገር ግን ነባር ከተሞች እንደ አዲስ አበባ አይነት ከተሞች መጀመሪያውኑ በዘፈቀደ የተገነቡ ስለሆነ አከታተማቸው በዛው ልክ በዘፈቀደ ስለነበር አሁን ያለውን የተለያዩ ምስቅልቅሎች ማየት ይችላል ስለዚህ ይሄንን እንግዲህ መሰረቱ ምንድነው የከተማ ፕላን የአርባን ፕላን ዋናው መነሻው ነው ለሁሉም ነገር ማለት ነው የከተማ ፕላን ስንል ለምሳሌ መንገዱን ሊያሳይ ይችላል አረንጓዴ ቦታዎችን ያሳያል የመኖሪያ አካባቢዎችን ያሳያል የኢንዱስትሪ አካባቢዎችን ያሳያል የአገልግሎት መስጫ ተቋማት የት ነው መሆን ያለባቸው የሚለውን ያሳያል እነዚህን በሙሉ በንድፍ ስለሚያሳይ በማስተር ፕላን ማለት ነው ወይም ምናልባት አሁን ስትራክቸራል ፕላን ተብሏል ወይም መዋቅራዊ ፕላን ያ እንግዲህ ከተማው 50 60 አመት በቀጣይ የሚመራበት ነው ማለት ነው ስለዚህ እዛ ላይ መሰረት አድርገው ነው ሌሎች ስራዎች የሚሰሩት ስለዚህ አዲስ አበባን አሁን መልሶ ወደ ኋላ ሄደን እየሰራን ያለነው ያ እቅድ ባለመኖሩ ነው ማለት ነው
سدزي يادمو واقع اسكفلان مالنا هون من ناتشون يتلايو مسكل كلوش لما سالي مفناك اللي نشلال بيتوشون مفرس نبار بوتاوشون دقنا معلمات አሮጌ ቦታዎችን እንደገና ወይም አሮጌ ቤቶችን እንደገና ፈርሶ መልሶ ሪዴቨሎፕ ማድረግ የሪዴቨሎፕመንት አክቲቪቲ እምንለው ሁሉ የመጣው መጀመሪያውን በቅድ ካለመምጣት ካለመነሳት የተነሳ ነው ማለት ነው። ስለዚህ በቅድ ከልስንመራ አንደኛ ለህብረተሰቡ የሚያስፈልገውን መሰረታዊ የሆነ አገልግሎት ማቅረብ እንችላለን። ቀደም የተጠቀሰው ለምሳሌ እንደ ውሃ ውሃ መብራት ሊሆን ይችላል፣ የትምህርት ተቋማት ሊሆን ይችላል፣ የጤና አገልግሎት ሊሆን ይችላል፣ የአይቲ ፋሲሊቲ ሊሆን ይችላል፣ ሌሎች ፋሲሊቲዎችን በሙሉ በልኩ አጣጥመን ማቅረብ እንችላለን ማለት ነው። ስለዚህ የህዝብ ቁጥርና የሚቀርበው የመሰረተ ልማት አቅርቦት ካልተጣጣመ ደግሞ ሌላ ችግር ነው ማለት ነው። የስራ ድል ፈጠራንም ጨምሮ ማለት ዋናው የስራ ድልን ፈጠራ። ስለዚህ ከተሞች መጀመሪያውን በቅድ መመራት አለባቸው። ካልተመሩ ግን ችግር ያጋጥማል። አሁንም የማስተካከያ እንደገና አሁን የፕላን ዝግጅት ላይ ለምሳሌ የሚከለሱ የሚታዩ ነገሮች ካሉ ህብረተሰቡን ማዕከል በማድረግ ምክንያቱም ቀደም እንደተባለው ህብረተሰቡ ነው ዋናው የልማቱ ተጠቃሚ ተጎጂም በዛው ልክ ህብረተሰቡ ስለሆነ ህዝብን ደግሞ ማዕከል በማድረግ ልማትን መምራት ስለሚያስፈልግ በዛው ልክ ማየትና እንደገና ማስተካከል የሚገባው ነገር ይኖራል ማለት ነው። ዶክተር ዝቃል እዚህ ለካንሱት ዘንዳ ለምሳሌ የነባር ከተሞችን እንደገና ከማሳደግ ወይም ከማልማት አዲስ ከተማ የመመስረትና ሌላ ነገር ትኩረት ማድረግ ይቻላል። እዚህ ላይ ያለውን ህዝብ ከማፈናቀል መሰረተ ልማቶቹም በተፈለገው መጠን ብዙ ሀብትም ይጠይቃል፣ ብዙ ጥያቄም ይጠይቅ ነው። አዲስ ቦታ ለሄዶ አጥንቶ ያለ እቅድ ብለውኛል ቀድምና በእቅድ መመራትም አንድ ነገር ነውና ይሄንስ እንዴት መታየት ይችላል? ምናልባት የነበሩ ከተሞች ያሳደጉ በዛው ባሉበት ነገር መሄድ ይችላል። አዲስ መሰረተ ልማቶች ግን ላያቸው ላይ በሚጫንባቸው ጊዜ ከተማው የመስፋ እንደገና ደግሞ ከሚችለው ቁጥር በላይም የመሸከም ነገር ይኖራልና ለኑሮ ውድነትም ለተለያዩ ነገሮች ይዳርጋል። ይሄንንስ እንዴት አያችሁ? ጥሩ አዳዲስ ከተሞችን ለመመስረት ወይም ለመገንባት የሚቻልባቸው አማራጮች አሉ። ምንም ጥያቄ የለውም። ግን እነዚህን አዳዲስ ከተሞችን ለመገንባት እጅግ ከፍተኛ የሆነ ኢንቨስትመንት ይፈልጋል። ትልቅ ኢኮኖሚ ይፈልጋል፣ አቅም ይፈልጋል። አሁን አገራችን ባለንበት አሁን ደረጃ ኢኮኖሚ ደረጃ ይሄንን ትልቅ ኢንቨስትመንት መሰረተ ልማትን ጨምሮ ሌሎች የሚያስፈልግ ለነዋሪው አስፈላጊ የሆኑ ነገሮችን ቅድመ ዝግጅቶችን ከመሬት አንስቶ አስፈላጊውን ዝግጅት አድርጎ አዲስ ከተማ ለመመስረት ሂዩጅ የሆነ ኢንቨስትመንት ነው የሚያስፈልገው። ግን አማራጩ ዝግ ነው ማለት አይደለም። እንግዲህ ያ አብሮ ከኢኮኖሚ እድገታችን ጋር አብሮ የሚመጣ ነው። አሁን ባለንበት ሁኔታ ግን ነባር ከተሞችን ያደሱ ያስተካከሉ እና የነበራቸውን እቅድ ደግሞ መልሰው እየከለሱ መሄድ ያስፈልጋል። ምክንያቱም ችግሩ በጣም አሳሳቢ ስለሆነ ማለት ነው። ለምሳሌ የቤት አቅርቦትን ችግር በእንደዚሁ ምናልፈው አይደለም፣ በጣም አንገብጋቢ ስለሆነ ህብረተሰቡ የህዝብ ቁጥር ደግሞ በዛው ልክ ደግሞ እያደገ ነው ያለው በፈጣን ሁኔታ። ስለዚህ የቤት አቅርቦት ፍላጎት አለ፣ የመሰረተ ልማት ቀደም ያልናቸው የተለያዩ ተቋማት ፍላጎት አለ፣ የትምህርት የጤና ፍላጎት አለ። ይሄንን ችግር ለመቅረፍ አትሊስት በነባሩ ሁኔታም ቢሆን እንደገና ያንን አጣጥሞ አስተካክሎ የሚሄድ ሁኔታ የግድ አስፈላጊ ነው። ስለዚህ አይ ቲንክ መንግስት ይሄንን ለማስተካከል በሚሄድበት ርቀት ነው አንዳንድ ችግሮች ሄር ኤንድ ዜር የሚፈጠሩና እነዛን ያረሙ ያስተካከሉ ልማት ሲመጣ እንግዲህ ልማት ጥሩ ነገር አለው። ግን ደግሞ በልማት በኩል ደግሞ የሚመጡ አንዳንድ ችግሮች ሊኖሩ ይችላሉ። ያንን ያስተካከሉ መልሰው ያቋቋሙ ያስተካከሉ የሚሄድበት ሁኔታ ይኖራል የሚል እምነት አለ። ዶክተር ይልቃል ካሉት ሁለተኛ ተከታይ ጥያቄ የሚሆነው አንድ ከተሞች ለምሳሌ ባሉበት ያሰፉና ያለሙ መሄድ ከኢኮኖሚ ወይም ደግሞ ካለው ካፒታል አንጻር ግድ ይላል የሚል ጥያቄ አንስተዋል። እዚሁ ላይ ግን የሚነሳው ተያያዥ ጥያቄ አንዱ ሌሎች ሀገራት የሚያደርጉት ለምሳሌ ሁሉንም ነገር አንድ ቦታ ሰብስበው ኢንዱስትሪውንም ግብርናውንም ሌሎችም ነገሮችን በአንድ ከተማ ላይ ማድረግ ሌላ ኪሳራ ነው። ከማጓጓዣ ከተለይ ከህዝብ ቁጥር አንጻር ከተደራሽነት አንጻር አንዱን ከተማ ወደ ልማት ለምሳሌ ኢንዱስትሪ ከተማ፣ የግብርና ውጤቶች ማቅረቢያ ደግሞ የሌሎች የቴክኖሎጂ ከተሞችን በማድረግ ችግሮችን መቅረፍ ይቻላል የሚሉ አሉና እርስዎ በዚህ ላይ ምን ይላሉ? አመሰግናለሁ። ምናልባት ባልደረበ ይልቃል ያነሳው ጉዳይ ላይ አንድ ተጨማሪ ነገር ማድረግ የምፈልገው አዳዲስ ከተሞችን መመስረት ይቻላል ወይ የሚል ጥያቄ ተነስቷል። በትክክል ይቻላል። ግን አዳዲስ ከተሞች ልክ ግብጽ ላይ እንዳየ ነው፣ ሰመራን እንዳየ ነው፣ ሌሎች ሀገራትም እንደዚህ አዳዲስ ከተሞችን ይመሰረታሉ። ግን ሲመሰርቱ በጥናት ነው። ዝም ብሎ የሆነ እዚህ ቦታ ላይ ከተማ የሚመስረት ተብሎ የሚወሰን ነገር አይደለም። ለምሳሌ አዳዲስ ከተሞችን የት አካባቢ ልንመሰረት እንችላለን ብለን ብንጠይቅ የህዳሴ ግድብና አካባቢው ላይ፣ ምክንያቱም ብዙ የህዝብ ስበት የሚኖርበት አካባቢ ስለሆነ ፕሮጀክቶችን ማዕከል ያደረጉ ከተሞች መመስረት ይችላሉ። የስኳር ፋብሪካዎች፣ ሌሎች ግዙፍ የሆኑ ፕሮጀክቶች፣ የመብራት ኃይል ማመንጫ ተቋማት ያሉበት አካባቢ ላይ አዳዲስ ከተሞችን መመስረት ይቻላል። ግን ስንመሰረት በጣም በጥናት ላይ ተመስርተን መሆን መቻል አለበት።
كتما بزو نغروج ما كاتت سلالبت معناتنو ليلاو منالبات يا كتموج ليتا ميبال نغر الله اون كتموج اندي اكاوياچو نباراي نيتا يليالو لمثالي ود تشاينا سنيد غوانجو يا نغد ماكنات شنزن يا ساينس نا تكنولوجي ماكنلو عندنا ووهان يالو كتموج دمو يتمر تقوامات كتما تبلا تطرالج سلازي كتموجن اسقدمن بكتما لمات بوليسي وست يا بوليسيو اكل ادرغن يتنيوچو كتموج لنغد ማዕከል መሆን ይችላል የትኞቹ የፖለቲካ ማዕከል መሆን ይችላል የትኞቹ ደግሞ የትምህርት ተቋማት ማዕከል መሆን ይችላል እና በስፔሻላይዜሽን መለየቱላ የሚችሉ ሀገራት አሉ በዛ ልክ የሰሩ አሉ ስለዚህ በዛ ልክ መሄድ እንችላለን የሚል እምነት አለኝ ሌላው ደግሞ ከተሞችን በሩ አርባኒዝም ኮንሴፕት መቀኘት አለብን ሩ አርባኒዝም የሚባለው ኮንሴፕት ገጠሩን በማይጎዳልክ ከተማው የገጠሩን ኑሮ ጭምር እንዲያጣጥም ማድረግ የሚያስችል አዲስ ኮንሴፕት ነው ወይም ደግሞ የእርሻ ወይም ደግሞ የግብርና ስራዎችን በከተማ ማዕከል ውስጥ አሁን አንቺ እንዳነሳችሁ በከተማ ማዕከል ውስጥ በፕላን ውስጥ ተካቶ ሊዘጋጅ ይችላል እንግዲህ የግብርናው ማዕከል ለከተማው የተሻለ አየር ጸባይን ለማምጣትም ጭምር ይጣቀማል ምክንያቱም አብዛኛው የጽዋት ምርቶች ላይ ነው ወይ ደግሞ የአዘርት ምርቶች ላይ ነው እናተኩረውና ከዚያ አኳያ ሩ አርባኒዝም የሚባለው ኮንሴፕት ወደ ተግባር ማዋልና ማስገባት እንችላለን የሚል እምነት አለኝ ይሄ ማለት ከተማውንም ገጠሩንም ማስተሳሰር ይችላል ማለት ነው ከተማውም ከገጠር የሚፈልገውን ነገር ያገኛል ከገጠሩም ደግሞ ከከተማ ሊያገኝ የሚችለውንና የሚፈልገውን ነገር በቀላሉ ማግኘት ይችላል ይሄን ደግሞ በተለያዩ መሰረተ ልማቶች ጭምር ማስተሳሰር ይጠበቅብናል ይሄንን ካደረግን የከተሞችን ወደ ጎን መስፋት እየጣላ ነው አይደለም ግን በስርዓትና በአግባቡ በእቅድ እንምራው ነው ይያልን ያለ ነው ወይም ጥናቱ ይያላለው ይሄንን ባጭሩ ከተማን ወደ ጎን ሲሰፋ ሲለጠጥ ከተማ ለምቷል አድጓል የሚል ተለምዷ ያባባላል ያ ማለት ይቻላል ወይ እዚ ላይ ከተማ በርግጥ የህዝብ ቁጥሩ እንግዲህ የገጠር ከተሞችን እየተቀነለ ወደ ከተማ ያመጣ አርሶ አደር የነበረው መሬቱ የተወሰደ በሚመጣበት ጊዜ ከተማ ሰፍቷል ወይም አድጓል ይሄ ከተማ ለምሳሌ አዲስ አበባ ምሳሌያችን ናት አሁንም ስላለንባትም ዋና ከተማችንም ስለሆነች በዚህ ዙሪያ ያለው ነገር እንዴት ነው አዎ እንግዲህ አንድ ከተማ ወደ ጎን መስፋቱ ወይም ደግሞ ብዙ ህዝብ መሸከሙ ብቻውን አድጓል አሰኝ በርግጥ በአንዳንድ ሀገራትና አንዳንድ ተቋማት የህዝብ ቁጥርን መነሻ በማድረግ ሀገራት በዚህናል የከተሜነት ቁጥር ጨምሯል ብሎ ይዘግባሉ። አዎ መግቢያ ላይም ዶክተር ከዚህ ቁጥር በላይ ከተማ ሊባል ይችላል ስላሉ እሱንም ታሳቢ ያደረገ። አዎ እንግዲህ 2000 የሚባለው ስታንዳርድ ነው ሀገራት የየራሳቸው ስታንዳርድ አላቸው 500 የሚሉ አሉ 2000 የሚሉ አሉ 5000 10000 ብሎ የሚያስቀምጡ ሀገራት አሉ የራሳቸው ስታንዳርድ አላቸው አንድን ከተማ የገጠር መንደርን ከተማ ለማሰኘት ግን የህዝብ ቁጥር ብቻውን ከተማ ሊያሰኝ አይችልም አንድ ከተማ እንደ ከተማ ማሟላት የሚገባቸው ብዙ መሰረታዊ ነገሮች አሉ ለሚመጣውና ለሚፈልሰው ህዝብ በቂ የሆነ የቤት አቅርቦት ያስፈልጋል ያንን ህዝብ መሸከም የሚችል የመንገድ አቅርቦት ግንባታዎች የውሃ አቅርቦት የመብራት አቅርቦት ሌሎች ደግሞ በሳይንስና ቴክኖሎጂ የመጠቁ አቅም ያላቸው የትምህርት ተቋማት ምክንያቱም ከተሞች በአብዛኛው በቴክኖሎጂ የተደገፉ መሆን ስላለባቸው በዚህ ልክ ካልተቃኘና በዚህ ልክ ካልሆነ አንድን ከተማ ምንም ከተማ ነው በቃ ብቁ የሆነች ከተማ ናት ብለን ማለት አንችልም አዲስ አበባም ብዙ የሚያስፈልጓቸው መሰረታዊ ነገሮች አሏቸው በቂ አይደለም እንግዲህ ብዙ መሰረተ ልማቶች ያስፈልጋሉ አንዳንድ ሀገራት ከተሞቻቸው ላይ ያለውን የመሰረተ የመንገድ መሰረተ ልማት እንኳን የባቡር ወይ ሜትሮ ብለን እንጠራውን አንደርግራውንድ ነው ከላይ ምሪት ሀብት ለመጠቀም ያስችላል ሁለተኛ ደግሞ የድምጽ በክለተንም ሌሎችንም ችግሮች ለመቀረፍ አንደርግራውንድ ነው የሜትሮ ወይም የባቡር መንገድ የሚዘረጉት ስለዚህ እንደዚህ አይነት ቴክኖሎጂን የተጠቀሙ ከተሞች ናቸው ከተማ ጥሩ ደረጃ ያደረሱ ከተሞች ብለን እንጠራቸው ማለት ነው ዶክተር አሁን ከተነሳው ቀጣይ ጥያቄ የሚሆነው ምንድነው የከተሞች በሚመሰረቱበት ጊዜ ወይም ደግሞ ከተሞች የተመሰረቱ ከተሞች ውስጥ በዋናነት በጥናታችሁ ያያችኋቸው መሰረታዊ ችግሮች ይሄ ናቸው ለመስፋት ለማደግ ተግዳሮት የሆኑት የሚባሉትን ያያችኋቸውን ቢያነሱልን ያ በዋናነት ቅድም እንደተጠቀሰው በዶክተር ተካልኝ የከተሞች ያለባቸው ትልቅ ችግር የመሬት አቅርቦት ችግር ነው የመሬት አቅርቦት ችግር አለባቸው ለዛ ነው ወደ ጎን የሚለጠጡት ስለዚህ አንዱ ችግር የመሬት አቅርቦት ችግር ነው ቀደም በተደጋጋሚ እንደተጠቀሰው የመሰረታዊ አገልግሎት ተቋማት ጥረትም አለ ለምሳሌ አሁን የአዲስ አበባ ንዝብ ለምሳሌ 7 ሚሊዮን እንኳን ብለን ብንወስድ በአማካይ እንደው 7 ሚሊዮኑ ምን ያክሉ ጥራት ያለው ትምህርት አግኝቷል ምን ያክሉ ለትምህርት አክሰስ አግኝቷል ምን ያክሉ የጤና ጥራት ያለው የጤና አገልግሎት አግኝቷል ምን ያክሉ የቴሌኮም አገልግሎት አግኝቷል መንገድ ዋና ነው የከተሞች እድገት ደግሞ አንዱ ኢንዲኬተር የመንገድ ዴንሲቲ ነው ሮድ ዴንሲቲ የሚባለው ስለዚህ ምን ያክል አዲስ አበባ ከሌሎች የአፍሪካ ከተሞች ጋር ስትወዳደር ያላት የሮድ ዴንሲቲ ወይም ያላት የመንገድ ጥራትና ብዛት ምን ያክል ነው ካቨሬጅስ ምን ያክል ነው ከተማው ይሄ ሁሉ መታየት አለበት ማለት ነው ስለዚህ እነዚህ
አሁን ብዙዎቹ እንግዲህ አሁን በቅርብ ናቸው መንገዶች እየተገነቡ ያሉት አዲስ አበባ ውስጥ ሌሎች መስራታ ያግሉ ተቋማት እየተገነቡ ያሉት በቅርብ ነው ስለዚህ የነዚህ አቅርቦቶች ችግር አለ ማለት ነው ቤዚካሊ ስለዚህ እነዚህን ችግሮች መፍታት ከቻል አብዛኛው እነዚህ ምናያቸው ያግሉ ተቋማት መሬት ላይ ነው የሚሰሩት ለዛ ነው መሬት ላይ ተኩረን መስራት አለብን ምለው መሬት ቁልፍ ነው ኢንዱስትሪ በዩ የትምህርት ተቋማት በዩ ያግሉት ሰጪ ተቋማት በዩ ዋሬቨር በሙሉ የሚገነቡት መሬት ነው መሬት በኢትዮጵያ ብቻ ሳይሆን በታዳጊ ሀገሮች አጠቃላይ ውስን ሀብት ነው በቅድም መመራት አለበት በአግባቡ መመራት አለበት በቴክኖሎጂክ ጥምር በተደገፈ መልኩ ማለት ነው ስለዚህ እኛ የየነው አንዱ ችግር ምንድነው መሬት በአግባቡ ማኔጅ እየተደረገ አይደለም ነው በጥናታችን ያገኘነው በተለይ በማስፋፊያ አካባቢዎች ከፍተኛውን የመሬት ምዝበራ አለ መሬት ከፍተኛ ደረጃ ብክነት አለ እንደገና ደግሞ አብዛኛውን መካከለኛው ክፍል ያለውን ወይም ማል ከተማ ያለውን የመሬት ቆንተን ሳንጠቀም ወደ ዳር ላይ ብቻ ወደ ጎን የመለጠት ሁኔታ አለ ከዛ ጋር ተያይዞ ደግሞ አርሶ አደሩ እየተፈናቀለ ነው ያለው አርሶ አደሩ እንግዲህ የዚህ ሀገር ኢኮኖሚ ቤዝ ነው አርሶ አደሩን ትተን ምናለማው ኢኮኖሚ ዘላቂ አይሆንም ስለዚህ አርሶ አደሩን ህይወት ታሳቢ ባደረገ መልኩ ከተማውና ገጠሩ ቀድም እንደተባለው አብሮ የሚመጋገብበት ኢንተግሬትድ ሩራል አርባን ዴቨሎፕመንት የሚለው ማለት ነው ሁለቱም አብረው አንዱ አንደኛው እንደ ስጋት ሳይ ከተማው ለምሳሌ አይ ገጠሩ መጣብኝ ብሎ ወይም ገበሬው ቶሎ ብሎ መሬት የሚሸጥበት ሳይሆን ያለበት ከተማው በማደጉ በመስፋቱ ገበሬው አይ እኔም ተጠቃሚ ነኝ ብሎ ዌልካም ማለት መቻል አለበት ስለዚህ ያ አይነት ሁኔታ መኖር ነው ያለበት እና ሁለቱ ተሳስረው አብረው በቅድ መመራት አለባቸው ነው ዋናው ፖይንት ዶክተር ይልቃል ባነሱት ላይ ዶክተር ተካልኝ የሚጨምሩልኝ ነገር ምናልባት አንድ ከተማ እንደኛ ያሉ ከተሞች ሲመሰረቱ ሁለት ነው የኢኮኖሚ ምንጫቸው አንደኛው ግብርና ነው ሁለተኛ ደግሞ በውጭ ገበያ ላይ የተመሰረተ ስለሚሆን ራሳቸውን ይችላል ከተሞች በእግራቸው ቆመው ለሌሎቹ መትረፍ እንዲችሉ ብዙ ጊዜ የሚባልም ነገር አለ ለምሳሌ አዲስ አበባ ተቀባይናት እንጂ ምትሰጣው ነገር የለም የሚለው ከዚህ ከውቀት ከተለያዩ ነገሮች ጋር እንግዲህ አገሮች ውስጥ ያሉ አሉም ይባሉ ባለሙያዎች መምህራንም የተሻለ ኑሮም ይኖረውም ገንዘብም ያለው ሁሉንም ማልማት ማድረግ የሚችለው የሰው ኃይል ያለባት ከተማናት በአብዛኛው ተብሎ ይጠቀሳልና ነገር ግን ተቀባይ ብቻ እንደሆነች የመታሰብም ነገር ይኖራልና እሱን እንዴት ያዩታል እንዴት አገኛችሁት በጥናታችሁ ይሄም ይነሳልና በአብዛኛው ከተሞች ላይ እንግዲህ ከተሞችን ለብቻ አይሶሌት ወይም ነጥለን ማየት አንችልም አዲስ አበባ ብቻዋን አታድግም ብቻዋንም አትወድቅም የማርቱን ማለት ነው ከተሞች ከከተሞች ጋርም ተስስራላቸው ከተሞች በአካባቢው ካሉ የገጠር መንደሮች ጋርም ጭምር ተስስራሉ በኢኮኖሚው በማህበራዊው ጉዳይም ጭምር የመተሳሰር ባህሪያቶችን እናያለን በከተሞች እንግዲህ ከተማ እንደ ከተማ ሊያድግ ወይም ሊሰፋ ሲገባው የግድ መሬት መጠቀም አለበት መሬቱ ደግሞ እንደተባለው ያርሱ አደሩ ነው እንግዲህ ሶስት መሰረታዊ ነገሮች ያስፈልጋሉ የሰው ልጅ በዚህ ምድር ላይ ሊኖር አንደኛው ምግብ ነው መጣሊያ ነው ልብስ ነው እነኚህ ሶስቱም ነገሮች በአንድም በሌላ መልኩ ተሰስሩ ከመሬት ጋር ነው መሬት ላይ መሰረት ሳንጥል ቤት መገንባት አንችልም መሬትን ሳናርስ እርሻ ወይም ደግሞ የግብርና ስራ ሳንሰራ ህዝብ መመገብ አንችልም በተመሳሳይ መልኩ ምን ለብሰው ልብስ ጥምር ከጥጥ አብዛኛው እናመርተው ስለዚህ የግድ መሬት አስፈ እነኚህ ሁሉ ነገሮች የግድ መሬት ጋር የተሳሰሩ ናቸው መሬት ለብዙ ነገር መሰረት ነው ትልቅ የሀገር ሀብት ነው ይሄን ሀገር ሀብት ደግሞ በአግባቡ መምራት አለብን ስንል ከተሞች ሌሎች የሚመጡ አካላትን ይገፋሉ ወይ ደግሞ ማይግራንትስ ብለን እንጠራው በዚህ ምክንያት ወደ ውጭ የሚያገሏቸው ሳይሆን ተቀብሎ ግን በዛ ልክ የተሰራ መሰረተ ልማት በዛ ልክ የተሰራ ልማት ያስፈልጋል እነኛን ማቀፍ የሚችል ማቀፍ የማይችል ከሆነ ግን ብዙ ጉዳዮች አሉት እንደሚታወቀው የተለያዩ ማህበራዊ ኪሳራዎች ሊኖሩ ይችላሉ በኢኮኖሚ መጎዳት ሊኖሩ ይችላሉ አብዛኛዎቹ ከተለያዩ ክልሎችና የገጠር መንደሮች የሚወጡ ወደ ከተማ የሚፈልሱ ዜጎቻችን በቂ የሆነ የስራ ዕድል ያገኙ ይችላሉ በቂ የሆነ የህክምና ተቋማትን የትምህርት ተቋማትን ጆይን አድርገው መማር ላይችሉ ይችላሉ ስለዚህ በተጠና መጠን እንደዚህ አይነት ነገሮች መስራት የሚጠበቅብን ይመስለኛል ይሄ ማለት ከተሞች ዜጎቻቸው ናቸው ዜጎች ደግሞ ከአንድ ቦታ ወደ ሌላ ቦታ የመንቀሳቀስ መብትም ጭምር ስላላቸው በእምነት መልኩ ማስተናገድ አለብን በእቅድ መምራት ያስፈልጋል ዜጎች የመንቀሳቀስ መብት አላቸው ሲንቀሳቀሱ ግን ቀድሞ የሚደርሱ ዴስቲኔሽንስ ወይ ደግሞ ሊደርሱባቸው የሚያስቡ ከተሞች ላይ ምን የተዘጋጁ ነገሮች አሉ የሚለውን በደንብ ማጥናት ይጠበቅብናል ብዬ አስባለሁ ይህንን እንግዲህ የተለያዩ ተቋማት የንጆን ጨምሮ በስፋት በጥናት ላይ ተመስርተው መስራት ይጠበቅባቸዋል የሚል እምነት አለኝ ስለዚህ አዲስ አበባ ተቀባይ ብቻ ማረደችም ትሰጣለችም ምክንያቱም ብዙ
ብዙ እንግዲህ በአገራችን አለ የበለት ተቋም አዲስ አበባ ዩኒቨርሲቲ እዚሁ አዲስ አበባ ያለው ብዙ ምሁራንን አፍርታለች። እነኚህ ምሁራን ደግሞ ለገጠሩም ጭምር በመርምር የተደገፉ አዳዲስ ግኝቶችን እያቀረቡ ህዝቡን መመገብ የሚያስችልክ ይሰራሉ። ይሄ ማለት ትልቅ ግብአት ነው፣ ለሀገርም ጭምር ግብአት ነው። ስለዚህ በዛ ልክ ማሰብ የሚጠበቅብን ይመስለኛል። ስለዚህ በተቻለ መጠን ማስማማት ማስታረቅ ስለዚህ ዶክተር ምናልባት የሚገዛ ሸቀጥንና መሬትን ከዛ በኋላ ደግሞ ያምሩ ውጤትን ተሳብ ያደረገ መልስ አምሩ የሚሸጥ ነገር ነው። እናንተ ለምሳሌ ይሄን ሪሰርች ስትሰሩ ወይም ጥናት ስታደርጉ አምሯችሁን ተጠቅማችሁ ነውና ይሄን እንደዚህ አይነት ነገሮች ተሳብ ያደረጉ ወይ ከተሞች ላይ እሱ ነው ይያልኩ ያለው። እኔም አዲስ አበባ ዩኒቨርሲቲ እንደምሳሌ አነሳሁት። ለዛ ነው ብዙ የትምህርት ተቋማት አዲስ አበባ ውስጥ አሉ፣ የግልም የመንግስትም። የትምህርት ተቋማት ላይ የጤና ተቋማትም ጽምር አብዛኛዎቹ ወደ አዲስ አበባ መጥተው ይታከማሉ። በዛው ደግሞ አዲስ አበባ መሰጣቸው አገልግሎቶች አሉ ማለት ነው። አዲስ አበባ መሰጠው ነገር ባይኖር ሌሎች ዜጎች ለመታከምም ለመማርም ወደዚህ ማዕከል አይመጡም ነበር ማለት ይችላል። ስለዚህ እርስ በርስ የተመጋገብነን መነጠል አንችልም። አዲስ አበባን ከባህር ዳር፣ አዲስ አበባን ከአዳማ፣ አዲስ አበባን ከሐዋሳ መነጠል አንችልም። በተለያዩ ጉዳዮች የተሳሰርነን በንግዱም በማህበራዊ ትስስሩም በኢኮኖሚም ጽምር የተሳሰርነን የተመጋገብነን በተናጠል መሄድ አንችልም። አይደለም ከተማ ለከተማ ከተማ አጠገብ ያለው የገጠር መንደር እንኳን ከከተማው የሚጠቀመው ነገር አለ። የገጠር መንደሩም ከከተማው ይጠቀማል፣ ከተማው ከገጠር መንደር ይጠቀማል። ይሄ ማለት እርስ በርስ መተሳሰር አለባቸው መናበብ አለብን የሚል ነገር ነው ማሳተም ይችላል። እሺ በተነሳ ሐሳብ ላይ ጨመሩ ይችላል ሐሳብ ይጨምሩና ሌላም ተከታይ ጥያቄ አለ። ኤግዛክትሊ ጥሩ ፖይንት ነው ያነሳው። የተነሱ ፖይንቶች በጣም ጥሩ ናቸው። ግን ማለት ተጨማሪ እዚህ ጋር መስጠት የምፈልገው አሁን አዲስ እንደ አዲስ አበባ አይነት ከተሞች እነዚህ ፕራይሜት ሲቲስ እንላቸው ፕራይሜት ሲቲ ነው የሚባለው አዲስ አበባ አዲስ አበባን መሰል እና ወይም አዲስ አበባን የሚቀራረቡ ሌሎች ከተሞች ላይ ደግሞ ኢንቨስት ማድረግ ያስፈልጋል። አዲስ አበባ ላይ የሚመጣውን ጫና ለመቀነስ ማለት ነው። እንደገና ሳተላይት ሲቲስ እና ታውንስ ይባላሉ። ሳተላይት ማለት ልክ አዲስ አበባ እና አዲስ አበባ ዙሪያ ያሉ ከተሞች ኦኬ ወደ አዲስ አበባ መጣው የሚያገኙትን አገልግሎት እዛው በቅርብ እንዲያገኙ ማድረግ ዋና ዋና ሪጂናል ካፒታል ወይም የክልል ዋና ዋና ከተሞች ላይ ኢንቨስት ማድረግ ዞናል ካፒታሎች ላይ መስራት ለምሳሌ የዞን ከተሞች አሉ አይደለም ዋና ዋና ከተሞች የዞን እነሱ ላይ መስራት እነሱ ላይ ኢንቨስት ከተደረገ የትምህርት ተቋማት የጤና ተቋማት ሌሎች አገልግሎት ሰጪ ተቋማት የሥራ ዕድል ፈጠራው ምክንያቱም አብዛኛው ህብረተሰብ ከሌላ አካባቢ ወደ አዲስ አበባ ይመጣው ሥራ ፍለጋ ነው ሥራ መፈለግ ነው እየፈለሰ ማይግሬት እያደረገ ይመጣው። ስለዚህ እነዚህ የገጠር ከተሞች አካባቢ ከፍተኛ ነው የሥራ ፈጠራ ሥራ ከተሰራ ዜጎች እዛው በአካባቢያቸው መስራት ከቻሉ ዜጎች በአካባቢያቸው መማር ከቻሉ እና እነዚህ ከተሞች ላይ መሰረተ ልማት ኢንቨስት ከተደረገ አዲስ አበባ ላይ የሚመጣው ጫና በእርግጠኝነት ዴፊኒትሊ ይቀንሳል። ስለዚህ ሌሎችም ከተሞች ላይ አሁን አዲስ አበባ ከሌሎች አውትሻይን ስለምታደርግ ነው አውትሻይን አድርጓል። አንደኛ ዋና ከተማ ነው፣ ሁለተኛ ፕራይሜት ሲቲ ነው። ፕራይሜት ነው ትልቁ ብቸኛ ከተማ ማለት ነው አዲስ አበባ። አዲስ አበባ የሚመስል የለም ኢትዮጵያ ውስጥ እና ባህር ዳር ወይም ድሬዳዋ ወይም የሚቀራረቡ ናቸው። ኤግዛክትሊ የሚቀራረቡ ነው ያሉት። ስለዚህ አዲስ አበባን የሚተኩ ባይኖር እንኳን አትሊስት የሚቀራረቡና እነሱ ላይ የሚያስፈልገውን አገልግሎት ካቀረብን ህብረተሰቡ እዛው በቅርቡ የሚጠብቀውን ነገር ያገኛል ማለት ነው። ስለዚህ እንደዚህ አይነት አፕሮች የተለየ አፕሮች መከተል የሚያስፈልጋል ነው። መልካም። ምናልባት ከዚህ ጋር ተያያዥም የሆነው ከተሞችን ባሉበት እስከ ዞን እና ወረዳ ባሉበት ደረጃ እያደራጁ እና እያበቁ መምጣት ይህን የአዲስ አበባ መጨናነቅ እና ያለውን ነገር መቅረፍ ይቻላል መጠነኛም ቢሆን የሚል ነገር አንስተዋል። በተለየ ሁኔታ ግን የሚታየው ከዛ በተጻራሪ ነው። ምክንያት ለምሳሌ የመሬት ባለቤትነትን ጥያቄና እንደገና ደግሞ የመሬት አስተዳደር መዋቅር ወይም ህግ ባለመኖሩ ይሄ አንዱ የከተሞች ችግር ነው የሚል ነገር ይነሳል። እና ምናልባት የመሬት አስተዳደር ህግንና ይሄኛውን የመሬት ባለቤትነት አስተዋጽኦ አያደርግም ለአዲስ አበባ ላይ ያላሉ ችግሮች? አሁን ምንድነው አጠቃላይ እንደ ሀገር የመሬት ፖሊሲ የለንም። አጠቃላይ የመሬት ሴክተር ወይም የላንድ ሴክተር የመሬት ሴክተር የሚመራበት አጠቃላይ የፖሊሲ ማዕቀፍ ያስፈልገዋል። ኮምፕሬሄንሲቭ የሆነ ወይም ሙሉ የሆነ የመሬት ፖሊሲ የለንም። የመሬት ዘርፍ ደግሞ የሚመራበት ተቋማት በሰው ኃይል የሚሆን በአደረጃጀት ደካማ ናቸው። ኢትዮጵያ ውስጥ አሁን ባለው ሁኔታ አዲስ አበባ ማየት ይቻለሽ፣ የመሬት አስተዳደር ዘርፍ፣ ሌሎችም እንደዚሁ ከመሬት ጋር ግንኙነት ያላቸው ተቋማት፣ የመንግስት ተቋማት በአቅም የደረጁ አይደሉም። አቅም ሲባል እንግዲህ ብዙ ነገር አለ። ለምሳሌ ቴክኖሎጂ አለ፣ በአይቲ መሬታቸውን ቆጥረው መዝግበው በስርዓቱ በአይቲ በኢንፎርሜሽን ቴክኖሎጂ ደግፈው መዝግበው የመያዙ የዳታቤዝ ስርዓቱ ራሱ
أبدًا يوم كفلك تماما عند سواس بتيجي بورقة بفايل بمزجمنه دهن يتزاسه ولم سالي هنا بيت وين بوت هسي فلك فايل تفا ميبال نقرال يا من دنو نزا الزام ريت لا يالو فاكت يالو إنفورميشن بمولو بدمب بآي تي تدقفو ريجستر دونو لاند ريجستريشن من له يا مريت مزجوا تمزجوا بكاد أسر سرعة بدمب إيه تمرة تكوترو يتي ياندان دو مريت يت من أغلو تي ست أنو يميلون جمر لم سالي لمنور عبيت لجرين اريا لانفراستراكشر ليلو تشم بمولو تمزجوا بسرعة من مرة إيهنن لأقوم يميشل تكوامو الدرجاجات مجنبات يتفلقا سلازي إيه بالمهونو نعاني مريزر بابزانيو لكوربشن لمسنام ليلوش نقروش بر كفتال سلازي مريت تكوترو بسرعة بآي تي تدقفو بسرعة كتهازة لأن ذا هنا قرروا شو اللي كفتاتوني كان ثامن سنة دي يمرت أسرار الزرف يمين مرة بتتقام على درجات عنده بتنا تاچني أيه نصنه بدم مت أنا كر مش على اللبت بتكنولوجي متدقف مش على اللبت قلت النت إن أساتا في النت على وين سرعت بالمركو من مرات على اللبت يمينه ريكومنديشن يسبتنا أيه نصنه والثانية من الوقت يمرت على بيت النت سنة يا مريت بالبيت النت نقولي يا مريت مريت هي من قسمه بيتوبيا بقى من قسمه من دزانه سيد مريت برد سوي على لومن دنو يمتكم مبت user right يمي بالو مارتن لازم بزاين ملكونه أو مريت به جاي ملك المسألة عيشة ما يلوثهم بمسارته مالتنا يعني نتنقر على ودفت نقولي إيهنن أتك علي ببوليسي بهج بسرار مدقف ما يتسكت إياك إيه يا بمهونو منا يكتموش مجانا كان يا مريت بمنقص الجمهونو لمن الوقت لكتمو شرقت انقفات علونا مو بتشين أنا سو بتشين مسلين كل اللي تشتنا قروا هون يمان لاند مانجمنت ويا مريت أسرار رقبالة منورو هي تقر تفترو اللي بلو نياك ولتانيا ورمو يا مريت بالا بيتنا تياكي يعني نو بلو يا ميزو مريت بالا منورو منقص بفلقة وقزين تفلقة لگو میاد رگو ناو میلو آلو بزو زینا بزام کنی ات چکرو چالو یه میل بزو exactly آهن می دونم یه مریت استرادر من انتنی لوم پولیسی لوم هک یه مارک افیل لوم ماله تر ادلا نزای هک مارک افوش باق باو مریت ورد آلوی بتکل تک برو آلوی نو آن دو پوینت میاتون به فرد درجه میوت اتلاعی کتامال مات پولیسی هچ استراتژی هچ یه مریت استرادر زرف مری هچ دایرکتیو هچ بامولو مریت بتكل مورد أشوف من قسم الرجال تيتا بكبتال عنده شجر ياليون سليم ميشيل مريت إنجري بوده قلوا مازور وين بمن قسم أكويت سولي لا لا إيشو نميونه السو بتشاجنا دلنا مريت عم بقلم بزور أي شجر فتال ماله تدلنا بمن قسم منو باعواه وتيتا ما بونا مركو كتمرة مريم مريزرف باعواه ليلة ما تكوالة ماله تدلنا يعني بكنت من إيري لشم أجروش إكسبرينس مسايو إنه مريت بمن قسم مسألة درو بزوي أفريقيا أجروش على إيجيا أجروش على تشاينا نجمر China مريت لما ساري بمن قسم China فتان إيكونومي دقت مياس مزق واقر نو بيا متون دم تاكي ونا كان نسو يالوني إيجيان إكسبرينس إي China إكسبرينس وسلن كافريكا ندن غانا ندن دو أفريكا عينت سلازي وان نو من دنو مريت بقلنا بمن قسم ونو دلم مريتن باقواو بكر مرتن باقواو يتتك أمن بثنا وينو سنو سلازي من الوقت من قسط يالب بثن يا كفتات يا كم كفتات سن مملات تاك أماتون دقنا من لسو مايت بسوايل مدرجات بتكنولوجيا مدرجات إن مريتن مزجبان كوترا بدل ما نيج كادرجن يمي بالو دقت يمت أشل بكتا معزر تج أمر حساب كارلي تج أمر لوت هاج ميهون أو جن الزيلة من الوقت من قست مريتون بجوا ما درجو بتكزا وحشة قرتمو من قست اللي ما تلاقي اللي جوا ميتشل وويم لمو اللي ساتا في جبال تبلو ميتاسبو تدلك كل سبوق ويم لمو عالمي وش اللي درسوا باتشوا ما يشلو مصر هذا لما توش عند هاي الأقرب وتلوش تدلك سفا فينا قلة سبلي دفرات وما يشلون ده تمر تزرف لما سالي تمر تيتو تشن ما جنبات ترفع أسكنيم لما نجس كن زي كوتشن ما بقى تي هنا لنا النزي نزي نجاروش لي مساعة تفسي جبو عندنا ري بيت لما تلي مقبات لقلو زرف على مفكر تلقو عنده وسبسب تجروشني فترانا يبالا لنا دكتور سوسوني لعلو وزيلا كل أكل ما يزو مملسي جلالو أش عمي سجن عالو من عالو باتني بقل بقل لي مامنو مريت يهزبنا من قصتناو مبالو كقدات ويلك تقامالو ياسبالو يميونو جن من قصت بميتبك بتلك بازاقات جو يهج معك فلك يمريت هابتن وسني ونون يمريت هابت ماستر درسي جنو عون جن وسني ونون يمريت هابت ماستر درسي بزوك فتتو تشارلو بات عند من قصت لمسالي يمريت هابت ودقل يزوتا بيزور بزوك قداتو جناس كتلا لما تكاسي هال من قصت يتقنا تقواماتن يتمرتقواماتن يمنغدا قروتن مغنبات بيفلك كغلسه بوچي غزان
የሚገነባው ለማን ነው? ለህዝብ ነው። ስለዚህ ለህዝብ የሚፈልገው የመሬት ሀብትን ከግለሰብ እየገዛን ምን አለማ ከሆነ ብዙ እንደ ሀገርም ያከስረናል የሚል እምነት አለኝ። በተጨማሪ ደግሞ የመሬት ሀብትን እንደፈለግን በግለሰብ ደረጃ መሆኑ እንደፈለግን እንድንሸጥ እንደ ሸቀጥ እንድንሸጥ እንድንለውጥ እንገደዳለን። ስለዚህ በአግባቡ ቢመራ መሬት የህዝብና የመንግስት መሆኑ መሸጥ መለወጥ አይቻልም መባሉ እንደኔ ችግር አለበት ብያለሁ። ግን የህዝብ ሲባል ህዝብ የሚያዝበት መሬት አለ ወይ ጥያቄ ማለ እዚህ ላይ ህዝብ የሚያዝበት እንግዲህ ያው እንደሚታወቀው መንግስት ሲመሰረት ያው በህዝብ ይሁንታ ነው ተብሎ ይታሰባል። ያ ማለት ህዝብ እንደ መንግስት መንግስትም እንደ ህዝብ ስራቸውን ይሰራሉ ማለት ነው። ይህ ሲባል ግን እንዳልኩት ከመነሻ ላይ የመሬት ሀብትን በአግባቡ እየመራን አይደለም እየተመራ አይደለም ያለው እየተመራ ባለመሆኑ ነው ብዙ ጭቅጭቆችን ብዙ ንትርኮችን እየቀሰቀሰ ነው። ኢቨን መንግስት ካርሶ አደሮች ጋር አለመግባባቶች ተፈጥረዋል። በጥናቱ ተመልክቷል። ባለሀብቶች ካርሶ አደሮች ጋር አይግባቡ። ሁሉም እያልኩ አይደለም፣ ጥናት እንግዲህ ሳምፕል ስለሆነ የሚወሰደው። ባለሀብቶች ለምሳሌ በወሰዱት መሬት ልክ ልማት ካላለሙ የተወሰደበት መሬቱ ወይም ይዞታው የተወሰደበት አርሶ አደር ቅሬታ ያቀርባል። ከማ ጋር? ከባለሀብቱ ጋር። ከማ ጋር? እዛ አካባቢ ካለው ሎካል ገቨርንመንት የመንግስት አካል ጋር ቅሬታ ያቀርባል። ስለዚህ ይሄንን መፍታት የሚችል አሰራር ያስፈልጋል። ያ አሰራር ደግሞ ምንድን ነው? እንደ ሀገር የሌለን የህገ መንግስቱን ሆነ ሌሎች የሊዝ አዋጆችን ጭምር መነሻ አድርገን የመሬት አጠቃቀም ፖሊሲ ወይም ላንድ ዩዝ ፖሊሲ እንደ ሀገር የለንም። ላንድ ዩዝ ፖሊሲ መቀረጽ አለበት። እንዴት እንጠቀም፣ ማን ምን አይነት ድርሻ ይኖረዋል፣ መቼ እንጠቀም፣ እነኚህ ነገሮች ያካተተ የመሬት አጠቃቀም ፖሊሲ ያስፈልገናል። ላንድ ዩዝ ፖሊሲ ከሌለን መሬትን መምራት አንችልም። ህገ መንግስቱ ላይና ሌሎች የሊዝ አዋጆች ላይ በተቀመጠ የህግ ማዕቀፍ ብቻ በጣም ውድ የሆነ የመሬት ሀብት መምራትና ማስተዳደር አንችልም የሚል እምነት አለኝ። ሌላው የመንግስት ፕሮጀክቶች ላይ እጁ ማስገባቱ እንግዲህ በተቻለ መጠን እዚህ ላይ አይ ቲንክ አንዳንድ የምንሰማቸው ነገሮች አሉ፣ ወደ ግል ይዞታ የሚዞሩ እንደ ቴሌኮም ያሉ ዘርፎች ሁላችንም እንደምናውቀው ይሄ አይነት ልምድ መቀጠል አለበት የሚል እምነት አለኝ። ምክንያቱም የቤት አቅርቦት አሁን ላይ አዲስ አበባን ጨምሮ ትልልቅ የሀገራችን ከተሞች ላይ ከፍተኛ የሆነ ችግር ሆኗል። ቅድም መነሻላ እንዳልኩ ቤት ደግሞ የሰው ልጆች ከሚፈልጓቸው መሰረታዊ ነገሮች ሶስት መሰረታዊ ነገሮች አንዱ ነው ቤት ወይም መጠለያ። ይህንን ለማቅረብ መንግስት ብቻው መሮጥ አይችልም ወይ ብቻውን ማሟላት አይችልም። ምን መደረግ አለበት? ለግል ባለሀብቱ እድሉን ማመቻቸት አለበት። በእርግጥ በሪል ስቴት የተካሄዱ ርቀቶች አሉ፣ ግን በቂ አይደሉ። አንዳንድ ሪል ስቴቶችን በተሰጣቸው ልክ ሰርተው ሪፖርት አደረጉ። ብዙ ጊዜ ሪል ስቴት እንገነባለን ብለው መሬትን በተለያየ መንገድ ስፔኩሌት ያደርጋሉ። ይህን ማስተካከል ቅድም ያልኩት ይህንን ነው። ይህን ማስተካከል የሚችል መሬትን በምናምን መልኩ እንጠቀም። ላንድ ዩዝ ፖሊሲ በግልጽ መቀመጥ አለበት። ስታንዳርዶች መዘጋጀት አለባቸው። ከመንግስት ምን ይጠበቃል? ከባለሀብቱ ምን ይጠበቃል? የመጠቀም መብት ያለው አርሶ አደሩ ከሱ ምን ይጠበቃል? ከህብረተሰቡ ምን ይጠበቃል የሚለው እነኚህን ነገሮች ማዕከል ያደረገ በጣም ኮምፕሬሄንሲቭ የሆነ ላንድ ዩዝ ፖሊሲ ያስፈልገናል። ይሄ ፖሊሲ እነኚህን ነገሮች ይፈታል የሚል እምነት አለኝ። ስለዚህ መንግስት አሁን በጀመረው ልክ ከአንዳንድ የግዙፍ ፕሮጀክቶች ውጭ በተለይ ለምሳሌ እንደ ህዳሴ ግድብ የኃይል ማመንጫ ብንል በአብዛኛው መንግስት ነው እጁን የሚያስገባውና የሚሰራው። ስለዚህ በተለያዩ እንድልክ እንደ ቴሌኮም በሌሎች ዘርፎች ላይም እጁን እያስወጣ ወይም ደግሞ ከዛ አይነት ሲስተም ሙሉ ለሙሉ እያልኩ አይደለም። እዚሁ ላይ ነው እኮ ጥያቄው። የጋራ ቤቶች ግንባታን ምናልባት 10 ሰዎች፣ 20 ሰዎች፣ 100 ሰዎች ገንዘብ ያላቸው ለሁሉም ለመጨረሻ መገንባት ለማይችለው በመካከለኛ ደረጃ ላለው ደግሞ ራሱን ችሎ መገንባት ለሚችለው የሰው ኃይል ወይም ደግሞ የነዋሪ ዜጋ ያንን እድል ማመቻቸት ቀላል አይሆንም ወይ? መንግስት የጋራ መኖሪያ ቤቶችንም በመገንባት ሁለቱንም 40/60 እንደገና ደግሞ 10/20 የሚባለው የኑሮ ደረጃን ያማከለ ነው እና እነዚህ ነገሮችን ምናልባት ለግሉ ዘርፍ ለቋቸው ቢሆን ኖሮ የተሻለ የመኖሪያ ቤት ችግሮችን መቅረፍ ይቻላል እና ይህንንስ እንዴት አያችሁት በጥናታችሁ ነው? ዋና እውነት ነው። አሁን አሳማኝ የሚሆነ ነገር ምንድን ነው? ሁሉም የየድርሻውን እየተወጣ አይደለም። ለምሳሌ መንግስት ክፍተቶች አሉበት፣ አሁን እንደተነጋገር ነው። ምክንያቱም ብዙ ዓመታትን ፈጅቷል። አንድ የጋራ መኖሪያ ቤት መገንቢያ ሳይትን ለመጨረስ ብዙ ዓመታትን ይፈጃል። ከፋይናንስ ጋር በተያያዘ የፕሮጀክት ማናጅመንት ችግር ሊሆን ይችላል። ከዚህ ጋር በተያያዘ በሚፈለገው ወቅት እና ሰዓት ለሚፈለገው አካል የቤት አቅርቦትን ማቅረብ አልተቻለም። ብዙ ድካሞች እንዳሉ ሆነው ማለት ነው። ግን ደግሞ ብዙ የማስተንፈስ ስራዎች ሰርተው ማስተንፈስ ማለት አሁን አዲስ አበባ በተለያዩ ሳይቶች ያለው የቤት አቅርቦት ባይኖር ወደ ኮዬ ፈጬ ነበር፣ ወደ ቦሌ ቡልቡላ፣ ወደ ጀሙ ቀድሞ የተሰሩትም ጭምር ብናነሳ እነኚህ ሳይቶች ባይገነቡ ምን ልትሆን ትችላለች ጀምሮ ማንሳት አለብን። ከነ ብዙ ችግሮቹ ምን ልትሆን ትችል ነበር? የኑሮ ውድነቱ አሁን ካለንበት በብዙ እጥፍ ሊሄድ ይችላል። ስለዚህ መንግስትም አቅም በቻለ መልኩ ባለው የፋይናንስ አቅም ልክ
በተያዘው የፕሮጀክት አፈጻጸም ልክ በጨረሰና ማገንባት ይችላል ችግር የለውበትም ግን ሪል ስቴቶችን መከታተል ያስፈልጋል ለሪል ስቴቶች የሚዘጋጁ መሬት ቦታዎች አቅርቦቶች እንደሚታወቀው ነው መሬት ቀደም እንዳለ በጣም ውስን ሀብት ስለሆነ በጥንቃቄና በልዩ ትኩረት መልማት ያለበት ስለዚህ ሪል ስቴቶችም ኃላፊነታቸውን ቢወስዱ ፕላስ ደግሞ ግለሰቦች አሉ ነገር እንደ ግለሰብ አንድ ግለሰብ ብቻውን ሊያለማ ይችላል የራሱን ቤት መጠለያ ሊያዘጋጅ ይችላል ለእንደዚህ ደግሞ የፋይናንስ ድጎማዎችን ጭምር ማድረግ የሚያስችል ይመስለኛል ሌላኛው ደግሞ በማህበር መደራጀት ነው በማህበር ለሚደራጁ አካላት ቢያንስ ቢያንስ መሬት የህዝብና የመንግስት ስለሆነ የመሬት አቅርቦቱን በነጻ ማድረግና ሌሎች ግብአቶችን ደግሞ መንግስት ማገዝ በሚችለው ልክ ያገዘ በማህበር እየተደራጁ መስራት ሁሉ እንደሚቻል የተለያዩ የሀገራት ተሞክሮም ጭምር ያሳያል በዚህ እዚህ ላይ የኛ ሀገር ብቻ አይደለም ስለዚህ መንግስትም የሪል ስቴት ወይም ደግሞ ባለሀብቱም ግለሰቦችም ማህበራትም በየራሳቸው መንግስት በሚያዘጋጃቸው የተለያዩ የአሰር ሂደቶች ውስጥ ይያለፉ የቤት አቅርቦት ላይ መስራት ይችላሉ የሚል እምነት አለኝ ይሄ ደግሞ ቢያንስ ያለውን ችግር የተወሰነ ያቀላል የሚል እምነት ነው ያለኝ አዎ መንግስት ለልቆቹ ፕሮጀክቶች ላይ ትኩረት ቢያደርግና እነዚህን ቢያካፍል እናልባት መሰረታዊ የሆኑ ችግሮችን መፍታት ይቻላል የሚል ነው ቢጆክ ሐሳብ ካለ ይጨምራሉ ደግሞ አንድ ፖይንት ከዚህ ከኮንዶሚኒየም ልማት ጋር የተያዘ የኮንዶሚኒየም ልማት ፕሮግራም በመሰረቱ እንደ ፕሮግራም በጣም ጥሩ ፕሮግራም ነው መንግስት የጀመረው ማለት ነው ቆይቷል እንግዲህ ኮንዶሚኒየም ልማት ኦልሞስት 10 15 አመት በላይ ነው ከተጀመረ ማለት ነው እና በአንድ ወቅት እንደውም ከተለያዩ አፍሪካ ሀገሮች እየመጡ ሁሉ እንደ ሞዴል ልምዱ ሊወሰዱ ነው የነበረው የራሳቸውን ሀገር የቤት ችግር ለመፍታት ማለት ነው ግን በሚፈልገው ልክ እየሄደ ነው ወይ ነው አሁን ፖይንቱ በሚፈልገው ልክ በዛ ልክ ከፍላጎት ጋር በተጣጣመ መልኩ ፍላጎቱ ከፍተኛ ስለሆነ አቅርቦቱም ውስን ነው ስለዚህ የህብረተሰቡ የቤት ጥያቄ በተለይ ኢቭን የኮንዶሚኒየም ራሱ ጥያቄ የኮንዶሚኒየም ጥያቄ ከፍተኛ ነው ስለዚህ መንግስት ምንድነው ያለበት የአቅም ውስንነት አለበት ኦብቪስሊ የአቅም ብቻ ሳይሆን የበጀትም የፋይናንስ እጥረትም አለበት ስለዚህ ያን በመንግስት ብቻ የሚፈታ አይደለም የቤት አሁን አዲስ አበባ ላይ የሚታዩ የቤት እጥረት የቤት ፍላጎት ከፍተኛ ከመሆኑ አንጻር መንግስት ብቻውን አይፈታውም ይሄን ችግር በእርግጠኝነት መናገር የሚቻለው ቀደም ለተባሉ ማቃለል ይችላል በዘላቂነት ግን የተለያዩ የቤት ልማት ፓኬጆችን መቀረጽ ያስፈልጋል የተለያዩ የቤት ልማት ፓኬጆችን በግሉ ሴክተር የሚገነቡ በማህበራት የሚገነቡ በሪል ስቴቶች የሚገነቡ በኪራይ መልክ ደግሞ መንግስት የሚያቀርበው በተለይ ለመንግስት ሰራተኞች እና እነዚህ ዝቅተኛ የህብረተሰብ ክፍሎች ለሚባሉ መንግስትም ራሱ ከሴክተሩ መውጣት አይችልም ሙሉ በሙሉ ምክንያቱም በጣም ዳታ ተኮር ደግሞ የሚባሉ አሉ ዳታ የዳዳም ይባሉ አሉ እነሱን ደግሞ መንግስት እንደመሆኑ መጠን የሀብት ክፍፍሉም ፍትሃዊ መሆን ስላለበት መንግስት የሚያስፈልጉ እኮ አንዱ ለዚህ እኮ ነው ምናልባት እዚህ ላይ ሌሎች አልሚዎች የሚያለሙትን የሚከፍሉት ለመሬት ለሊዝ እና እንደገና ደግሞ ከዛ ከታክስ የሚገኘው የዳዳሃ ፕሮጀክቱን ኤግዛክትሊ ከዛ መንግስት በታክስ የሚያገኘውን ገቢ ከከፍተኛ ባለሀብቶች ከኢንቨስተሮች ከቤት ከሪል ስቴቶች የሚያገኘውን ደግሞ በራሱ ፓኬጅ ቀርጾ የዳዳሃ የሚባሉት ወይም ዳሃ የሚባሉትንም ጭምር የዳዳሃ ብቻ ሳይሆን ዳ አሁን ባለው ሁኔታ ማለት ነው ቤቶችን እየገነባ ማቀብ ይችላል ስለዚህ መንግስት የሚሆነው ምንድነው አንድ የቤት ልማት ተዋናኝ ይሆናል ማለት ነው አንድ አክተር ነው የሚሆነው ሙሉ በሙሉ ግን ከሴክተሩ መውጣት ትንሽ በኢትዮጵያ ሁኔታ ምክንያቱም ኢትዮጵያ ገና በማደግ ላይ ያለን ሀገር ነን ፍትሃዊ የሆነ የሀብት ክፍል መኖር አለበት መንግስት ደግሞ ያንን መቃኘት አለበት እንደ መንግስት ማለት ነው ማየት ስላለበት በዛ መልኩ ቢታይ ነው ጥሩ የሚሆነው እንጂ የኮንዶሚኒየም የ40-60 በዮ የ20-80 የ10 እነዚህ የቤት ልማት ፕሮግራሞች ምርጥ ናቸው እንደ ፕሮግራም ካየ ናቸው በአፈጻጸም ላይ ችግሮች አሉ አዎ አጋጥመዋል እነዛን እያዩ ያረሙ ሌሎች አማራጭ የቤት ልማት ፓኬጆች እንደውም መቅረጽ ነው አሁን ፍላጎትና አቅርቦትን ለማጣጣም ማለት ነው የመሰረተ ልማትና እድገት በተለይ ከተማን ስናነሳ አንደኛው የመኖሪያ ቤት ነው አለን ሁለተኛው ደግሞ የመጓጓዣ ወይም የትራንስፖርት አቅርቦት ነው አሁንም አዲስ አበባ ከተማ እንደምሳሌ ብናነሳ የባቡር አገልግሎት ሁለት መስመሮችን ይዞ የመነጠል ወይም ደግሞ እድገትን የመክታት አስተዋጽኦ አበርክቷል ምክንያቱም አንድ ባስ ወይም አንድ ሎንችና ሊችለውን ህዝብ ነው የሚችሉት በዛ ላይ ደግሞ የትራንስፖርቱ ሽፋን የሚጠበቀውን ያህል አላወጣም ብዙ ሚሊዮን ብር ነው የወጣበት የባቡር አገልግሎቱ ሀዲዱ ለመገንባት ትልቅ ደግሞ ተስፋም የነበረው ፕሮጀክት ነውና በሚገባውና በሚጠበቀው ልክ ባለመሆኑ ምናልባት የከተማውን እድገት ገጥቶታል የሚሉም አሉ ይህንን ጥናትና እቅድ ያላችሁት ቀደም ላይ ከዛ አንፃር እንዴት ይታያል በጣም ጥሩ ገጥቶታል የሚለው በሚለው አልስማማም ምክንያቱም የባቡር ትራንስፖርት ሴክተር ለኛ ሀገር አዲስ ነው በተለይ ለከተማ ባቡር
قلال يكتم عباو ترانسبورت عدس نو عدس عباو ريسي جمع مارتنو بممتعاتو ترونة كرنو مياتو مينيام ميسفل لغن لكتما public transport نو ميسفل لغن عبزانيو هبرسسو ماقواغواز يميشل بزو هزب بأجر قزي ماقواغواز يميشل نو የባቡር ትራንስፖርት ምናልባት ዶክተር ግልጽ ለማድረግ ካንድ በአውቶቡስ የዘለለ ቁጥር ማያነሳ ግን ብዙ መንገድ በትራንስፖርት ፍሰቱ በማስተጓጎል የሰዎች እርስ በርስ ግንኙነትን በማቀብ ይሄን ነገር አይታይ ግን ያ ቴክኖሎጂውን ማለት የትራንስፖርት ዘርፉን እንትን በማለት ሳይሆን አፕሪሺየት አድገ ነው ጥሩ መምጣቱ ጥሩ ነው ብለን ግን አፈጻጸም ላይ ችግር አለ ነው ወይም መጀመሪያም ዲዛይን ላይ ችግር አለ ዲዛይኑ ይከተላል አዎ በቅድ ያለው ማለት ነው ምናልባት እንዴት ነው ከአዲስ አበባ ከተማ ነባራዊ ሁኔታ ጋር መጣጣም ሃርሞናይዝ መደረግ ያለበት የሚለው ነው ለምሳሌ ቀደም እንዳለው መንገዶችና የባቡር መስመር አንድ ላይ የመኪና መንገድ እና የባቡር መስመር አብሮ መገናኘቱ እንደገና ደግሞ አሁን በሚፈልገው ልክ ትራንስፖርት እያጓጓዘ ነው ያን ያክል የሚፈልገውን ቁጥር ያን ወደ አፈጻጸሙ ወደ ኦፕሬሽናል ሲስተሙ ነው ምን ሄደው እንጂ ባቡር መምጣቱ ጥሩ ነው በፖዚቲቭ መልኩ በመልካም መልኩ ነው የምናየው ያንን እንግዲህ ምንድነው አቅም እየፈጠረና እንግዲህ አብዛኛው ምናልባት የባቡር ዘርፍ ኢትዮጵያ ውስጥ አሁን በአዲስ አበባ ተለይ የቀላል ባቡር ትራንስፖርት አዲስ አበባ ውስጥ ከተጀመረ 10 አመት እንኳን አይሞላው በርግጠኝነት በ2007 ዓመተ ምህረት ነው የተጀመረው አሁን 2015 ነን 8 አመት ኤግዛክትሊ ስለዚህ በዚህ ጊዜ ውስጥ እንግዲህ ሙሉ አቅሙን ኦቨርቴክ አድርገን የከተማ ባቡር አይኖረን እንጂ ረጅም ርቀት ነው አይ አንደርስታንድ አዎ ያና ይሄ ሁለቱ የተለያየ ነው ከተማው ሲመጣ ብዙ ኮምፕሌክስ የሆኑ ኢሹዎች አሉ ከተማ ዳይናሚክ ነው ያለው የህዝብ ቁጥር ህዝብ አለ መንገድ አለ ትራፊክ ፍሰት አለ ከዛ ጋር አቀናይቶ መምራት አቅሮ መሄድ ለኛ አዲስ ኤክስፒሪየንስ ነው ስለዚህ አሁን ምንድነው ይሄንን የባቡር መስመር እያዘመኑ ይበልጥ ውጤታማ እንዲሆን ማድረግ ችግሮችን እየፈቱ ኢቨን አሁን ያለው ቀላል ባቡር ሞር ደሞ ወደ ኮምፕሊኬትድ የሆነ ኮምፕሌክስ የሆነ ባቡር ለምሳሌ አንደርግራውንድ ይመድ እንደ ሌሎች ሀገሮች እንደ ቻይና ለምሳሌ መሬት ላይ ያለውን ወደ መሬት ማስገባት ሌሎች ደሞ ወደ ዳርና ሪፔር ያርባና አካባቢ ደሞ ማስፋፊያዎች አካባቢ ደሞ ባቡሮች ተደራሽ እንዲሆኑ ማድረግ እና በዛ ዘርፍ ላይ አቅማችን እየገነባ ነው የሚያድ ያለብን አይ ቲንክ መጀመሩ ኢትስ ኤ ጉድ ስቴፕ ኢትስ ኤ ፖዚቲቭ ዴቨሎፕመንት ለኔ በዛይ መልኩ ብናየው መልካም ይመስለኛል ዶክተር ይጨምሩልኛል እዚህ ላይና የባቡርም ሆነ ሌሎች መሰረተ ልማቶች የጋራ መኖሪያ ቤቶች በኢትዮጵያ ወይም በአዲስ አበባ መመስረታቸው የሚደነቅ ትልቅ ደሞ ብዙ ቁጥሩን የህዝብ ቁጥር የያዘና ያስተነፈሰ ብለውኛል ቀደም ትክክል ነው ግን ትልቅ ብዙ ገንዘብ ወጥቶባቸው እንደ ባቡር ፕሮጀክቱ ብዙ መንገድ ነው ያዘው ብዙ የትራፊክ ፍሰትን ገድቧል ሰዎች ወደ ቤታቸው ወደ ስራ ለመሄድ በጣም አስተጓጉሏል ይሄንን ቁጥር እንዲቀንስ መሰለኝ የባቡር ትራንስፖርት ፈጣን አገልግሎትና ተደራሽነት እንዲኖረው ለማድረግ ነው የተሰራው ያን እንዳላደረገ ብዙዎች የሚናገሩት ነገር ነውና ሶስት ይሄን ጉዳይ እንዴት ያውታል እንግዲህ ባልደረባይ እንዳለው የባቡር ትራንስፖርት አሁን ላይ በጣም ተፈላጊ የትራንስፖርት ዘርፍ ነው አንድ የአውሮፕላን ወይ ደግሞ የፕሌን ትራንስፖርት አገልግሎት የሚሰጥ ተቋም ቢበዛ እስከ 300 እና 350 ሰዎችን ቢያሳፍር ነው በአንድ ፍላይት አንድ ባቡር ግን ከ800 እስከ 1200 ሰዎችን በአንድ ጊዜ ማጓጓዝ ይችላል ይሄ ማለት በሰዓት ከ400 እስከ 600 ኪሎ ሜትር የሚምዘገዝጉ የባቡር ትራንስፖርት አገልግሎት የሚሰጡ ሀገራት ጭምር እንዳሉ እናቃለን እንዳጋጣሚ ብዙ ሀገራትን የማየት እድል አለኝ እኔ ጀርመንም ሲንጋፖርም ቻይናም ሄጃለሁኝና የባቡር ትራንስፖርት በጣም ተፈላጊ የትራንስፖርት ሴክተር ወይም ደግሞ ዘርፍ ነው እንደኛ ሀገር ግን ስናየው እንደተባለው አንደኛ ተገነባ ከዛ በኋላ ያለው ክትትል ደከም ያለ ይመስለኛል ምክንያቱም የባቡር ትራንስፖርት ፈጣን ብዙ ህዝብ መሸከም የሚችል በዋጋ ደረጃ ደግሞ ለማህበረሰቡ በትንሽ ክፍያ ብዙ አገልግሎት መስጠት እንዲችል እነኝን ሶስትና ሌሎች ተያዥ መስታዊ ፍላጎቶችን ማሟላት በሚችል ልክ ነበር የታሰበውና ከዚያ ቆያ ባቡር ትራንስፖርታችን ስቲል ክፍተቶች እንዳሉበት እኔ ፐርሰናሊ አቃለሁኝ ብዙ ጊዜ ከኤሌክትሪክ ጋር በተያያዘ የሚቋረጥባቸው ሁኔታዎች አሉ ከመንገድ ከመኪና መንገድ ጋር ጎን ለጎን መሄዱ በራሱ አንዳንድ መኪኖች ገብተው ለባቡር መስመር ላይ ገብተውልናልና ይሄ ምንድነው እንደመነሻ ግን የባቡር መስመር በዘርጋቱ እንዳዲስ አበባ አፕሪሼት እናደርጋለን ቴክኖሎጂንም አፕሪሼት እናደርጋለን ግን ክትትሉ የፕሮጀክት አፈጻጸም ክትትሉ ክፍተቶች ይኖሩበታል ብዬ አስባለሁ በተለይ ከተመረቀና ስራ አግሎት መስጠት ከጀመረ በኋላ
የተለያዩ መለዋወጫዎችን ጭምር በማቅረብ የህዝቡን ፍላጎት መመለስ በሚያስችልክ ባቡሮችን ዝግጁ ማድረግ ይጠበቅበታል ይሄ ዘርፍ የሚል እምነት አለኝ። ስለዚህ አንዱ የከተማ ትልቅ መሰረታማ ተብሎ የሚጠራው የመንገድ ዘርፍ ስለሆነ የባቡር መንገድን ደግሞ በልዩ ትኩረት መሰራት ይጠበቃል። ምክንያቱም አዲስ አበባውን በጣም እየሰፋች ብዙ ህዝብ የሚኖርባት ከተማ ናት። ይሄንን ህዝብ ደግሞ ከአንድ ቦታ ወደ ሌላ ቦታ ለማጓጓዝ ፕሌን አንጠቀምም። የምንጠቀመው ወይ መኪና ነው ወይ ባቡር ነው። ስለዚህ ከመኪና ይልቅ ደግሞ ባቡር ይመከራል። አሁን ላይ ወጣ የባቡር ቴክኖሎጂዎች ደግሞ የባቡር ትራንስፖርት ቴክኖሎጂዎች ደግሞ ኤሌክትሪክን የሚጠቀሙ ናቸው። ነዳጅ አይፈጁም። ብዙ መኪኖች በነዳጅ ነው በአብዛኛው የምንጠቀመው። ስለዚህ ከዚህ አኳያ የባቡር መንገድን በጣም አፕሪሼት ማድረግ አለብን። ግን ብዙ ክፍተቶችን ማሻሻልና በቀጣይ ቀዳችን ላይ ሁሉ ማካተት አለብን ይመስለኛል። እኔ ቢቻል ደግሞ አንደርግራውንድ ሚዲ የሚችል የባቡር ዝርጋታ ያስፈልጋል የሚል እምነት አለኝ። ከዚህ አኳያ የባቡር ትራንስፖርት ጠቀሜታው በጣም የጎላ ነው። የጋራ ቤት ልማቱ ቅድም እንደተባለው እንደተባለው በሚፈለገው ልክ አልተሰራም። ለምንድን ነው ይህን የምንለው? ወደ 800 ሺህ እና ከዛ በላይ ህዝብ ተመዘገበ። ከዚህ ውስጥ መመለስ የምንችለው የቻልነው እስካሁን ወደ 179 ሺህ ወይም ወደ 200 ሺህ ቤቶች ነው። ይሄ ማለት ቢያንስ ወደ 600 ሺህ ቤት ፍላጎት እስካሁን አልተመለሰም። ይህንን ለማስተካከል ቅድም እንዳልነው መንግስትም በራሱ ልክ መሄድ ባለበት ርቀት ማቅረብ በሚችለው አቅም መጓዝ ያቀረባቸውን ቤቶች በትክክሉ ለቆጠበው ወይም ለዛ ለታሰበው አልደረሰም የሚልም አለና እሱ ራሱ የቻለ ጥናት ይፈልጋል። ምክንያቱም ያው የኛ ጥናት በአብዛኛው ከመሬትና መሬት ሀብት አስተዳደር ጋር የተያያዘ ስለሆነ እሱ ሌላ የራሱ የቻለ ጥናት የራሱን የሆነ ምርመራ የሚያስፈልግ ነገር ሊኖር ይችላል። ስለዚህ እኔ ግን ከሚፈለገው አኳያ በዛ ልክ አላቀረብንም። በዛ በታዘው የበጀት አመት ወይም የፕሮጀክት ማጠናቀቂያ ልክ አላቀረብንም። ይሄ እንደ ችግር መወሰድ አለበት። ይሄን ችግር ለመቅረብ ደግሞ መንግስትም የቤት ልማት አቅርቦት ላይ በከፍተኛ በጀት መመደብ ይጠበቅበታል። ፕላስ ደግሞ የግሉን ሴክተር በስፋት ማስገባት አለበት። ግለሰቦችም በራሳቸው አቅም ሊሰሩ የሚችሉትን አማራጮችን ማቅረብ አለበት የሚል እንደ ሪኮመንዴሽን ነገር ነው ይህን ማነሳው። መልካም ዶክተር ላይ ነው የሚሄደው። የሁለት ነገሮችን አነሳን በዋናነት አሁን የጋራ መኖሪያ ቤቶችና የትራንስፖርት ወይም የመንገድ አቅርቦትን በተመለከተ፣ ሌላኛው የከተሞች ውስብስብ ችግር የደረቅ ቆሻሻና የፈሳሽ ቆሻሻ አወጋገድ ነው እና አዲስ አበባ ደግሞ በጣም የምትጨነቅበት ጉዳይ ነው። ይህስ እንዴት ነው? ያው ይሄ ቅድም ያለው ነው። አዲስ አበባ በዘፈቀደ የተከተመ ከተማ ነው መጀመሪያው ከጅምሩ ማለት ነው። በቅድ አሁን ይህ ችግር ለምሳሌ ቅድም በጠቀስናቸው ከተሞች ኢትዮጵያ ውስጥ አይታይም። ላይክ ባህር ዳር፣ ሀዋሳ ብዙ አይታይም። እንደዚህ የፍሳሽ ችግር፣ የሽታ ችግር ራይት ፍሮም ዘ ቬሪ ቢግኒንግ ከተሞቹ በቅድ ስለተገነቡ መንገዳቸውም ራሱ በደንብ ይናገራል። የመሰረተ ልማት አውታራቸው ያላቸው የፍሳሽ ስዌሬጅ ላይ ናቸው በደንብ ስለሚመሰክር ማለት ነው። አዲስ አበባ ግን በዛ አይነት አካዋን አይደለም የተከተመችው። ስለዚህ ችግሩ በስፋት የመጣው ከዚህ በደንብ ካለመታቀዱ ነው። እንግዲህ አሁን ምንድነው ያለውን ነገር አሁን ባለው ሁኔታ ቅድም እንደገና ማየት ነው። ያው እንደገና ፕላን እቅድን እየቀደሱ ማፍረስ መገንባት ይጠይቃል። የነበረውን እንግዲህ የነበረውን ሜንቴን ማድረግ ወይም መጠገን፣ አዳዲስ የፍሳሽ መስመሮችን መዘርጋት፣ ይህ ቆሻሻ የምናስወግድበትን ቴክኖሎጂም ደግሞ ማዘመን። ቆሻሻ ሀብት ነው፣ ባይ ዘ ወይ የሚጣል ነገር አይደለም፣ ሪሶርስ ነው። ሪሳይክል ይደረጋል። ውሃ ራሱ ሪሳይክል ይደረጋል። ፍሳሽ እንደገና ተጣርቶ ሪዩዝ ይደረጋል። እንደዚህ አይነት ቴክኖሎጂዎችን አምጦ ኢምፕሊመንት ማድረግ ነው አዲስ አበባ ላይ የሚያስፈልገው እና የፍሳሽ መስመሮችን ደግሞ በተለይ አዳዲስ የግንባታ ቦታዎች ላይ አብሮ የሚገነባበት መንገድ። አሁን እኛ ምንድነው አስቀድመን ቤቶችን ከገነባን በኋላ ነው መሰረተ ልማት የምናቀርበው። ምክንያቱም የፍሳሽ መስመር አንድ የመሰረተ ልማት ዘርፍ ነው፣ አሚን አውታር ነው። ስለዚህ ቤቶችን ከመገንባታችን በፊት አንድ አካባቢ ለመኖሪያ አካባቢ ነው ብለን ካቀድን አስፈላጊ የሆኑ የመሰረተ ልማቶች መሟላት አለባቸው። አሁን ያልሽውን የፍሳሽ መስመርን ጨምሮ ማለት ነው። ያ ከሆነ ችግሩ አይከሰትም። አሁን ምንድነው ቤቶች ይገነባሉ፣ ትልልቅ ኮንዶሚኒየም ሳይቶች ይገነባሉ፣ ትልልቅ የማህበር ቤቶች አፓርታማዎች ይገነባሉ። ደን ዙሪያውን ግን ስታይ መሰረተ ልማት የለም። መንገዶች በደንብ የላቸውም፣ ስዌሬጅ ላይን የለውም፣ ሌሎች ችግሮችም ኢቨን አንዳንዶቹ መብራትም የላቸውም፣ የውሃ አቅርቦትም የላቸውም። ይህንን እንግዲህ አስቀድሞ አቅዶ ምን ያክል ነዋሪ ያስፈልጋል፣ እዛ አካባቢ ምን ያክል ነዋሪ ነው የሚኖረው፣ ምን ያክል ቤቶች መገንባት አለባቸው፣ ምን ያክል የመሰረተ ልማት ያስፈልጋል፣ ምን አይነት ተብሎ አብሮ ታቅዶ ከተተገበረ ችግሩ ይቀረፋል ማለት ነው። አሁን የምናየው ችግር ማለት ነው።
እያጠቃለለ ነው ምን ሄደው ነው የማጠቃለለ ነው ነው እንግዲህ አንድ ከተማ ለማት ስንል ወይ የከተማ ነዋሪዎች ላይ ትልቅ የማህበራዊ የኢኮኖሚና የፖለቲካይ ተጽዕኖ ከፍተኛ ነው ባላደገ ወይም በስነስርዓት ባለማ ከተማ ውስጥና እነዚህ ነገሮች ለመቅረፍ በጥናታችሁ በሄዳችሁበት ባገኛችሁት ነገር በዋናነት አሁን አንገብጋቢ ነው ይሄ ቢሰራ ነገሮችን ማስተካከል ይቻላል ወይም ደግሞ ለማስተካከል መነሻ ይሆናል የምትሉትን ሐሳብ እናካት ዶክተር እሺ አመሰግናለሁ እንግዲህ ብዙ ነገር ነው ሐሳብ የሰጠነው በዚህ ጉዳይ ላይ እንደ ሪኮመንዴሽን ብዙ ችግሮች አሉ ያው ይሄ ችግር በሌሎች ሀገራትም የነበረ ግን ሀገራቱ በተለያየ መንገድ በጥናት ጭምር በመደገፍ የመፍትሄ ሐሳቦችን ያስቀምጡበት ነው እንግዲህ ጥናቱ ብዙ ሰፋ ያለ ኢሹን ነው የዳሰሰው በዋናነት ማዕከል አድርገው የከተሞች ዳርቻ ወይንም ማሳፊያ አካባቢዎች ላይ ቢሆንም እዛ አካባቢ የተገኙ መረጃዎችን ሳይንሳዊ በሆነ መልኩ ጥናቱ ሲተነትን ብዙ ያገኛቸው ግኝቶች አሉ። የመጀመሪያው ያው የመሬት አስተዳደሩ ክፍተት አለበት ነው። ይሄ የመሬት አስተዳደር ክፍተት እንዲኖርበት አደረገው ምንድነው? ቅድም መነሻላ እንዳልነው የመሬት አጠቃቀም ፖሊሲ የለንም። ይሄንን ፖሊሲ መቅረጽና ማዘጋጀት ተጠበቀብናል። የመጀመሪያው ስራችን መሆን ያለበት ይሄ ነው። ሁለተኛ የመሬት ሀብትን በተመለከተ ቢያንስ ወደ 4 የሚሆኑ አካላት በአንድም በሌላም መልኩ እጃቸው አለበት። ከመንግስት ጀምሮ መንግስት አለ፣ ማስፋፋት ከበላ አርሶ አደሮች አሉ፣ ባለ ሀብቱ አለ፣ እንዲሁም ደግሞ ደላሎች አሉበት። እነኚህ 4 አካላት መሬትን በአግባቡ መብራት በሚያስችልክ እየተንቀሳቀሱ አይደሉም። ደላሎችም ቢሆን አብዛኞቹ ህገወጦች ናቸው። ሲጀመር መሬትን መሸጥና መለወጥ አይቻልም ህገወጥ ስለሆነ ማለት ነው። ከዚህ አኳያ ስንቀኝ የብሮከርስ ምንም እንጠራቸው ወይ ደግሞ እነኚህ ደላሎች ምንላቸው ከፍተኛ የሆነ ተጽዕኖ ያሳድራሉ የመሬት ሀብት ላይ። በተለይ ከአርሶ አደሩ ጋር በመመሳጠር ለተለያዩ ባለ ሀብቶች ጭምር እያመቻቹ መሬታቸውን እንዲያጡ እንግዲህ አርሶ አደሩም የመጠቀም መብት ነው ያለው በዚህ በመሬት ላይ ግልጽ ማድረግ ስላለብንና የመጠቀም መብታቸውን እንዲሸጡ ያደርጋሉ በብዙ ግፊት። በዚህን ወቅት ባለሀብቱ ያን መሬት ይወስድና አለም አለው ብሎ ያስቀምጣል። በአብዛኛው ታጥሮ ነው የሚቀመጠው። በሌላ ጊዜ ደግሞ ስፔኩሌት አድርጎ ያን መሬት ሌላ ደግሞ ባለሀብት ሊሸጠው ይችላል። በዚህን ወቅት የሚጎዳው ማነው? አርሶ አደሩ። ብዙ ጊዜ አሁን በአዲስ አበባም ሆነ በሌሎች ባህር ዳር፣ አዋሳ፣ ሌሎች ከተሞች ላይም ጭምር ለናሙና በተመረጡ ከተሞች ላይ ጭምር አርሶ አደሩ ያለውን የመሬት ሀብት በአግባቡ ማስተዳደር መብራት እንዲችል የተመቻቸ ነገር የለውም። የደላሎች መጫወቻ እየሆነ ነው ያለው። ይሄን ደግሞ መንግስት መከታተል ያለበት ይመስለኛል። በግሌ ይሄ እንደ አንድ ትልቅ ክፍተት መውሰድ ያለብን ይመስለኛል። ስለዚህ ምንድነው መደረግ ያለበት? ከተሞች ወደ ጎን በሚሰፉበት ሰዓት አርሶ አደሩ ወይ ደግሞ እዛ አካባቢ ያለው በግብርና የሚተዳደረው ማህበረሰብ ከዛ አካባቢ እንዲነሱ ሳይሆን መደረግ ያለበት የከተማው ልማት ተጠቃሚ መሆን በሚችሉ ልክ መደራጀት አለባቸው። ወይ ደግሞ ሩራል ባን ኢንተግሬትድ ፕላን ምን ነው ማለት ነው? ዲቨሎፕመንት ፕላን ምን ነው? እሱን ተግባራዊ ማድረግ የሚጠበቅብን ይመስለኛል። ይሄን ካደረግን የመሬትን አስተዳደርም ሆነ የከተማ ልማትን በአግባቡ መምራት ያስችላል የሚል እምነት አለኝ። በግሌ እንደዛ አይነት እምነት አለኝ። ጥናቱም የሚያመላክተው ይሄን ነው ባይዘይ። ስለዚህ አርሶ አደሩን ማንሳት ሳይሆን አርሶ አደሩ እዛው ሆኖ ቢችል መሬት ማዋጣት የሚል ሪኮመንዴሽን አስቀምጣለሁ። ላንድ ሼሪንግ እና ላንድ ሪአጀስትመንት የሚባል ሪኮመንዴሽን አስቀምጣለሁ ጥናቱ ላይ። ይሄ ማለት ማለት ነው አርሶ አደሩና ከዚህ ቦታ ተነስተ ሂድ ብለሽ ሌላ አይነት ለማታመጥሽ ምታስቀምጪ ከሆነ መሬት የህዝብና የመንግስት ነው የሚለውን እየሻርሽ ነው ያለሽ። ምክንያቱም ህዝብ ነው እየተፈናቀለ የሚሄደው ማለት ነው። ቢቻል ምንድን መደረግ አለበት? ከዛው ከእርሻው መሬት ሳይነሳ ግን ከተሜነቱን እንዲያጣጥም በሚያስችልክና መንግስትም ደግሞ ለተለያዩ ልማቶች የሚፈልገውን የመሬት ሀብት ከነሱ ጋር በመነጋገር ላንድ ሼሪንግ መሬት እንዲያዋጡ እያደረግን መፍትሄውን ማስቀመጥ እንችላለን። በዚህ ልክ አርሶ አደሩንም ከተማውንም ማጣጣምና በአግባቡ ማልማት እንችላለን የሚል እይታ አለኝ። ሌላው ምናልባት በጥናቱ ላይ የተለየው ነገር ምንድነው? በብዛት አርሶ አደሩ የገቢ መጠኑ እየቀነሰ እንዳለ እንግዲህ ይሄ ጥናት አዲስ አበባ ብቻ አይደለም፣ ባህር ዳር ላይም ተጠንቷል። ደብረ ብርሃን ላይ፣ ጅማ፣ አርባ ምንጭ፣ አዋሳ እነኚህ ከተሞች የጥናቱ ናሙናዎች ናቸው። በእነዚህ ሁሉ ላይ ይሄ ነገር ተነስቷል። አርሶ አደሩ የገቢ መጠን እየቀነሰ ለምን? መሬቱ በመወሰዱ ሴቪንግ ቀነሰ ለምን? መሬቱ በመወሰዱ ስራ አጥ ሆነን ቀድሞ አርሶ አደር ነበር፣ አሁን ስራ አጥ ሆኖ ጥበቃ ላይ እየተሰማሩ ነው ያሉት ሁሉም ከተሞች ለማለት ይቻላል። ስለዚህ መንግስት ምን ማድረግ አለበት? አርሶ አደሩን አሁን ባልነው አማራጭ መሄድ አንድ፣ ሁለተኛ ደግሞ ልዩ የሆነ ፓኬጅ ማዘጋጀት አለበት። የገንዘብ ካሳ አርሶ አደሩን ፍላጎት እያሟላ አይደለም። ብቻ እንደው የገንዘብ ካሳ መቀየር አለበት ነው ሪኮመንዴሽን። ምን መደረግ አለበት? ወደ ወርኪንግ ካፒታል ወይ ደግሞ ገንዘብ የሚመጣውን ገንዘብ በቀጥታ ወደ ስራ እንዲያስገቡና የዛ የስራው የፓኬጁ ተጠቃሚ እንዲሆኑና እሱን ራሱ ፓኬጁን እንዲመሩት ማድረግ
አርሶ አደሩ በዚህ ልክ መታቀፍ አለበት። ሲታቀፉ ደግሞ ያ በጥናት የተመሰረተ መሆን አለበት። ተጀምሮ የሚቋረጥ ከሆነ አሁንም አርሶ አደሩ ተጎጂ ነው የሚሆነው። ስለዚህ ሰስተነብሊ የአርሶ አደሩን ህይወት ዘላቂ የሆነ ኑሮ ለመቀየር እንደዛ ፓኬጆችን መምረጥ እና መወሰን ይጠበቅበታል የሚል እምነት አለኝ እንደ መንግስት። ምናልባት ተጨማሪ ነው ጎዴ? ተጨማሪ ነው ያደርጋሉ፣ ግን እዛው ላይ ምናልባት አክለው የሚመልሱልኝ የፖለቲካው ጫናም የመሬት አስተዳደር ላይ ያለው አሁን የተባሉ ችግሮችም አሉ እና ፖለቲካውስ ራሱ በዛ መልኩ በምን መልኩ መቃኘት አለበት? የፖለቲካ አመራሮች የግል እይታ ከፖሊሲ መውጣ ባለ ሁኔታ የሚሰሩ ስራዎች አሉ እና እርሱን እናንሳናና እኔ በአብዛኛውም ማተኮር የምፈልገው የመሬት ዘርፍ የመሬት ሴክተር የሚመራበት ተቋማዊ አደረጃጀት ነው። ዋናው ተቋማዊ አደረጃጀቱ አሁንም በደንብ መፈተሽ ያለበት ነው። ብዙዎቹ በተለይ የከተማ መሬት መሬት ውስን ሀብት ነው ካል ሁሉም መሰረተ ልማት ሁሉም ነገር የሚሰራው መሬት ላይ ነው ካል መሬትን በአግባቡ ማኔጅ ማድረግ አለብን ማለት ነው። ስለዚህ እኛ አሁን በጥናታችን ላይ እንደ ሪኮመንዴሽን እንደ ምክር ሐሳብ ያቀረብነው ምንድነው መሬትን የሚከታተል ማኔጅ የሚያደርግ ህግ የሚያወጣ ፖሊሲ የሚያወጣ የሚቆጣጠር የሚከታተል ራሱን የቻለ የመሬት ሚኒስትር መቋቋማል። በሚኒስትር ደረጃ የሚመራ ለሚኒስትሪ ኦፍ ላንድ የሚባል ማለት ነው። የሌሎች ሀገሮች ኤክስፒሪየንስ ለሚያሳይ ማለት ነው። ስለዚህ ያ አሁን መሬት ከሌሎች የመዘጋጃ ቤት አገልግሎት ጋር ተዳብሎ ነው የሚሰጠው። አሁን በጥናትም በሄድንባቸው ከተሞች አዲስ አበባንም ጨምሮ መሬት እዛ እንደ አንድ ሴክተር እንደ አንድ ዳይሬክቶሬት ነው የሚታየው። በቃ ግን ብዙዎቹ ደግሞ ኮምፕሌክስ የሆኑ በጣም ውስብስብ የሆኑ ችግሮች ያሉበት ደግሞ መሬት ጋር ነው። የመሬት አቅርቦቱ፣ የመሬት አያያዙ፣ ማን ምን አይነት መሬት ይዟል፣ በምን ያህል ልክ፣ እንዴት፣ የትኛው አካባቢ ነው መልማት ያለበት የሚለው ነገር በትክክል ተቆጥሮ ሪጅስተር ተደርጎ በቴክኖሎጂ ቅድም ባልኩት መልኩ የራሱ የሆነ ቴክኖሎጂ ሶፍትዌር ስላለው መሬት በዛ መልኩ ትራንስፓረንት በሆነ መልኩ ግልጽነት ባለበት ከታወቀ ቅድም የተነሳው ለምሳሌ የህገወጥ ደላላም ችግር እኮ ይቀነሳል። ህገወጥ ደላላ እኮ የሚጠቀመው የመንግስትን ክፍተት ነው። ባይ ዘ ወይ የመንግስትን የህግ አፈጻጸም ክፍተት፣ የፖሊሲ አፈጻጸም ክፍተት ይጠቀምበትና ለራሱ በሚያመቸው መልኩ ሌሎችን በተሳሳተ መረጃ ያንን ከመሬት የሚገኘው እንትን ወዳልሆነ አቅጣጫ ይወስዳል ማለት ነው። ስለዚህ መሬት በእንደዚህ አይነት መልኩ ይህ እንግዲህ የመሬት አስተዳደር ዘርፍ መንግስት ተቋሙን እንደገና መፈተሽ አለበት። ራሱን የቻለ የመሬት ሚኒስትሪ ተቋቁሞ እስከ ታች ድረስ የሚወርድ እስከ ክልሎች ከክልልም አልፎ እስከ ዞን ወረዳ ድረስ በደንብ መሬት ማኔጅ የሚደረግበት መንገድ መፈጠር አለበት። እንደገና የገጠርና የከተማ መሬት ብሎ ለሁለት መክፈሉም ራሱ አንድ ትልቅ ቻሌንጅ ነው። በጥናታችን ያየ ነው። ለምሳሌ አንዳንድ ክልሎች ይህንን ለማስቀረት ጥረት እያደረጉ ነው። ለምሳሌ የኦሮሚያ ብሔራዊ ክልላዊ መንግስት እና የአማራም ተከትሏል። የገጠር መሬትና የከተማ መሬት የሚለውን ዳይኮቶሚ አስቀርቶ አንድ የመሬት ቢሮ ብሏል። ስለዚህ መሬት የሚመራውን በአንድ ነው፣ ወጥ በሆነ መልኩ ማለት ነው። ይሄ ከሆነ የአገልግሎት ለመስጠትም በጣም ቀላል ይሆናል። የተበታተነ አገልግሎት መስጠት አይቻልም። ቢሮክራሲው ይቀንሳል። ሌሎች በአሰራር ከዋጋም ያ ከዛ አኳያ መንግስት የሚሰጠውን ከመሬት ዘርፍ ጋር የሚሰጠውን አገልግሎት ውጤታማ፣ ኤፊሽንት፣ ቀልጣፋ ማድረግ አለበት ነው። ቀልጣፋ ካደረገ ህገወጥ አሰራሮች በሙሉ እየተደፈኑ እየቀነሱ ይሄዳሉ። ሰው ወደ ህጋዊ መስመር ይሄዳል ማለት ነው። ይህ አይነት ነገር አለ እና ሌላው ቅድም የቤት አቅርቦት ፓኬጅ ነው። እሱም በስፋት መኬድ አለበት። ሰው ያው የቤት እጥረት በከተሞች አካባቢ ከፍተኛ ነው። የቤት ችግር ነው ያለው። አዲስ አበባ ላይ ያለው የቤት ችግር ከፍተኛ ነው እንደምታውቂው። ስለዚህ ይህንን ለመቅረፍ ያው የተለያዩ የቤት አቅርቦት ፓኬጆች መቀረጽ አለባቸው። መንግስት ብቸኛ ቤት አልሚ መሆን የለበትም እንደተባለው። አንድ ግን ስቴክሆልደር ሆኖ አንድ የቤት አልሚ ሆኖ ሌሎች በአቅም ውስን የሆኑት ዩኒቨርሳል ክፍሎች የሚዳሰስበት መንገድ መኖር ይችላል። ግን ሌሎችን ደግሞ ባለድርሻ አካላት መጋበዝ፣ በተለይ ፕራይቬት ሴክተሩን መጋበዝ አለበት። በዚ አይነት መልኩ የቤት አቅርቦት ችግር ከተፈታ መሬት ላይ የሚመጣው ጫናም ይቀንሳል ማለት ነው። ስለዚህ ይሄ ወደ ጎን መለጠጡ ይቀርና አብዛኛው ለምሳሌ እዚህ መሀል ከተማ ላይ ያሉ ባዶ ቦታዎች በአግባቡ እነሱን ማኔጅ ማድረግ ይፈልጋል። አሁን ከተሞች ወደ ጎን ስላደጉ ነሰሰር ላይ አድገዋል ማለት አይደለም። ምክንያቱም ኢንፎርማል ደግሞ ሴተልመንት ይባላል። ኢንፎርማል ሴተልመንት ማለት ዝም ብሎ በህገወጥ መንገድ ሄዶ ቤት ሰርቶ የሚኖር ማለት ነው፣ ከቅድ ውጭ፣ ከከተማ ፕላን ውጭ ማለት ነው። ስለዚህ ያንንም ደግሞ ለመቆጣጠር መሀል አካባቢ ያለን የመሬት አቅርቦት በአግባቡ ማኔጅ ማድረግ እና ስራ ላይ ማዋል ያስፈልጋል ማለት ነው። ምናልባት አንድ የመጨረሻ ቅድም ያነሳሁት እና ያልተመለሰ
የፖለቲካ ተጽዕኖስ በምን መልኩ መቃኘት አለበት? ምናልባት ጣልቃ ገብነቱ ስላለ ህጉ ምኑ ተቀምጧል? ግን ፖለቲካው በየተለዋወጠ ቁጥር መሬት ላይ የሚያመጣው ተጽዕኖ አለ። አዎ፣ የመሬት ዘርፍ እንግዲህ አሁን መሬት የመንግስት ነው ካል ከፖለቲካ ተጽዕኖ ነፃ ሊሆን አይችልም። ይሄንን ማረጋገጥ አለብን። መንግስት የህዝብና መሬት የህዝብና የመንግስት ነው ካል ፖለቲካው ባንድም ቢሆን በሌላ መልኩ ተጽዕኖ ያሳድርበታል። ስለዚህ አሁን እኛም ቢሆን በጥናታችን ያገኘነው አሁን መሬትን ለምሳሌ በካቢኔ ወስኖ ለሆነ ልማት መስጠት ወይም ለሆነ ኢንቨስተር መስጠት ምናምን ሊኖር ይችላል። ከዛ እዛ ከብ ያለው ነው የህብረተሰብ ክፍል ደግሞ ማስነሳት ሊሆን ይችላል። አሁን እዚህ ጋር ነው ክፍተት የሚፈልገው። ስለዚህ መንግስት መሬት በመሬት ላይ ማዘዝ ይችላል። ምክንያቱም መንግስት መሬት የመንግስት ነው ብለናል አይደለም። ስለዚህ ለልማት የሚያስፈልጉ የተለያዩ ቦታዎችን ሊፈልግ ይችላል። ለምሳሌ ለኢንዱስትሪ፣ ለከፍተኛ ትምህርት ተቋም ግንባታ፣ ለትምህርት ቤቶች፣ ለተለያዩ ፕሮጀክቶች መሬት ይፈልጋል መንግስት። እነዛ ፕሮጀክቶች ደግሞ ለህዝብ ግልጋሎት፣ ለህዝብ ጥቅም የሚውሉ ናቸው። ስለዚህ በዛ ሂደት ላይ ምናልባት አወሳሰናቸው ላይ ፌር በሆነ መልኩ የሚወሰንበትና ሙያዊ ስራዎች ላይ ማተኮል። ምክንያቱም የከተማ ዘርፍ የመሬት ዘርፍ የሚመራው በባለሙያ ነው በአብዛኛው። ስለዚህ የፖለቲካው ጣልቃ ገብነት በአብዛኛው ሚኒማም ሱፐርቪዥን፣ ሚኒማም የሆነ ኦቨርሲ ማድረግ ማየት ነው እንጂ ሙሉ በሙሉ እዛ ውስጥ ገብቶ እንትን ማለት ራሱ የሆነ ችግር ሊኖረው ይችላል የሚል ግምት አለ። ማጠቃለያ አንድ ደቂቃ ልስጦት፣ ሰዓት ጨርሰናል። ምናልባት ቅድም ባልደረባይ እንደገለጸው ይሄ የተቋማት አደራጅትን ወደ አንድ ማምጣት የሚለው መነሻው ምንድን ነው? ምንድን ነው ምክንያቱ? ምክንያቱም መሬት የከተማ መሬት አስተዳደርና የገጠር መሬት አስተዳደር ተብሎ ለሁለት ተከፍሏል። ይሄ መደረጉ በተለይ ማስፋፊያዎች አካባቢ፣ የከተሞች ዳርቻ አካባቢ ችግር ፈጥሯል። ለምሳሌ አንድ ከተማ ወደ ጎን ሲለጠጥ ወይም ሲሰፋ ለአርሶ አደሩ ካሳ መክፈል አለበት በካሳ አዋጁ መሰረት። ይሄን ለመክፈል መረጃ የሚያገኘው ከማን ነው? ከገጠር መሬት አስተዳደር ነው። የገጠር መሬት አስተዳደር ደግሞ ብዙ የተጭበረበሩ መረጃዎችን ሊሰጥ ይችላል። ለምሳሌ 10 ሰው ካሳ የሚያስፈልገው ከሆነ 20-30 ሰው ብሎ ሪፖርት ሊያደርግ ይችላል። ከተማው ይሄን መክፈል አለበት፣ ምክንያቱም ያረጋገጠው ማን ነው? የገጠር መሬት አስተዳደር ልማት ስለሆነ ማለት ነው። ስለዚህ ይሄን ለማስቀረት የመሬት ሚኒስትር መስሪያ ቤት ያስፈልገናል፣ ወደ አንድ መምጣት አለበት የሚል ሀሳብ ነው። ሌላው ምናልባት የህግ ማዕቀፎችን ማሻሻል ይጠበቅብናል። የተለያዩ የህግ ማዕቀፎች አሉ መሬትን ለማሰር የምንጠቀምባቸው፣ እነዚህን በአግባቡ ማሻሻል ይጠበቅብናል የሚል ነው። በተቻለ መጠን ደግሞ ወደ ጎን ከመስፋት ከመለጠጥ ይልቅ ኢነር ሲቲውን የበለጠ ማልማትና ፕላስ ጂ ፕላሶችን ማበረታታት ይጠበቅብናል የሚል እምነት አለኝ። መጨረሻ ላይ የገጠርን ከከተማ ጋር ሊያሳሰር የሚችል ኢንተግሬት የሆነ ፕላን እቅድ ያስፈልገናል የሚል ሀሳብ ለማከል ነው። አመሰግናለሁ ስለመጣችሁ። ይለምድባችኋል ብለንም ተስፋ እናደርጋለን። እግዚአብሔር ያክብርልኝ። እናመሰግናለን ስለስጠንድን። እናመሰግናለን። ታንክ ዩ ቬሪ ማች። ክቡራትና ክቡራን ተመልካቾቻችን የዛሬው ዕለታዊ ዝግጅታችን ይህን ይመስል ነበር። መልካም ምሽት።